ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ እንደምን ናችሁ አሜን እግዚአብሔር የተመሰገነ ይሁን ደስ ብሎኛል ስለመጣው ጤንነት ስለረዳኝ በጤንነት ስለመጣው ኋችሁ ሁሉ በጣም ደስ ብሎኛል ሁለት አመት ሶስት ወር አካባቢ ሊሆነኝ ነው ከመጣው ጃንዋሪ 2021 ነበር ለሁለት ዊኬንድ መጥቼ የተመለስኩትና ወደኋላ መለስ ብዬ ሳስብ በሬጂስትሬሽን ነበረ ፕሮግራም መካፈል የሚቻለው ስልሳሶ አካባቢ ነበር የሚቻለው እና ሀግ መደራረግ ብዙ አይቻልም ብዙ በቃ እንዳሁኑ አደለም ጭራሽ ና እንኳ ን እሱን ጊዜ እግዚአብሄር አሳልፍን እግዚአብሄር ይመስገን ሁ እንደ ገና እንደዚህ መታያየት ስለቻልን በ ነጻነት ሁሉም ሰው ን ማምለክ ስለቻለ በጣም ደስ ብሎኛል እንደገና ስለተጋበስኩም ደስ ብሎኛል ፓስተር እንደሻው ክርስቲያን በ በመምራት የምታገለግሉ ሁሉ እንደ አይነት ግብዣ ልኝ እግዚአብሔር ይስጥልኝ ደስ ብሎኛል እግዚአብሄር ይመስገን በበአል እንዴት ጥለህን ትሄዳለ ሳትል ባለቤቴና ልጃችን ስለፈቀዱልኝ እነሱንም ባሉበት እግዚአብሄር ይባርካቸው እግዚአብሄር ይስጣቸው ማለት ያኛ አገልጋዮች ብዙ በአል ከቤተሰብ ጋር ም ወደ ክፍል ሀገር ወዴት እንሄዳለን እና ግን ያው ደስተኞች ነን እግዚአብሔር ይመስገን የጌታን ስራ ለመስራት ደግሞ እግዚአብሄር እድል ስለሰጠን ማለት ነው ስለዚህ በጣም ደስ ብሎኛል ጌታ ይመስገን ያው የፋሲካ ወይም የትንሳኤን በአል የምናከብርበት ሳምንት ነው በእርግጥ ለእኛል አበሾች የሚቀጥለው ሳምንት ደግሞ እንደገና የአበሻው ቀን አቆጣጠራችን ምክንያት አለ ግን ላችሁበት ምድር የሚቆጥረው በዚህኛው አቆጣጠር ስለሆነ ስለዚህ ይሄኛውን ዊኬንድ ከዛሬ ጀምሮ ዛሬ ጉድ ፍራይዴ ነው ከዛ ደግሞ ሁድ ያው ትንሳኤ ያለ ና እሱን ግምት ውስጥ የከተተ አይነት የእግዚአብሔር ቃል ብንካፈል ጥሩ ነው ብዬ ስለማስብ በተጨማሪም ደግሞ እኔም በጠጋ ብዬ በዚህ አመት በግል ካጠናኋቸው ቅዱስ ክፍሎች ተገጣጥሟል ብዬ አስባለሁ ና ዮሀንስ ወንጌል ነበር ማጠናው ና ዮሀንስ ወንጌል ላይ የተመለከትኩትን በተለይ ይሄን ሳምንት በተመለከተ ማለት ሀሙስ አርብ ቅዳሜ ሁድ ያሉትን መጽሐፍ ቅዱስ እነዚህ ቀናቶች ምን ሆነ ይላል የሚለውን ዝም ብዬ ስለ ስለነበረ እሱን ነው እንግዲህ ከዛሬ ጀምሮ የማካፈላችሁ ማለት ነው በእናት ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ይሄ ሳምንት የህማማት ሳምንት ነው የሚባለው አታቁም ታቃላችሁ የህማማት ሳምንት ህማማት ይባላል ህማማቱ ምንድነ ኢየሱስ መታመም ማለት ነው የህማማት ሳምንት የታመመበት ሳምንት ሐዋርያ ስራ ምራፍ አንድ ላይ ብትመለከት ከህማማቱም በኋላ ይላል ራሱ ሉቃስ ይጽፍ ማለት ነው እና የህማማቱ ሳምንት ነው ኢየሱስ ስለኛ የታመመበት ሳምንት አርብ ደግሞ አልፎ የተሰጠበት የተሰቀለበት ግን ሞቶ የቀረ ጌታ ለመኛ ጌታ እሁድ ደግሞ በትንሣኤ የተነሳ ጌታ ነው እና ስለዚህ የህማማት ም ስለሆነ ህማ ምንት ውስጥ እሱን የሚመለከት አይነት እግዚአብሔር ቃል ብናይ በጣም ጥሩ ነው አስባለሁ ከዚህ በተጨማሪ እኔ ጌታና ያገኘሁት በማማሳ ምንት ውስጥ ነው አሁን ሰላሳ አመቴ ነው ጌታ ክብር ለእግዚአብሔር ይሁን ልክ ሰላሳ አመቴ በቃ እና ሰላሳ አመት የተከተልኩትን ጌታ ነው እንግዲህ ማካፈላችሁና የተረዳሁት እኔ ገባኝን ነገር እንዲ ነው እንደ እዚህ ክፍል ላይ የሆነው ይያልኩኝ መገረሜን አብሬ ከናንተ ጋር ካፈላለሁ ማለት ነው ደሞ ም ፋሲካ አክብሯል ከ ደቀ መዛሙርቱ ጋር ፋሲካ ሯል አሁን ፋሲካ አንዳንድ ጊዜ ፋሲካ ምንድን ነው ፋሲካ ደሞ ፋሲካ ሌላ ወይ ገና ምናም ይከበር እንጂ ፋሲካ አይ ፋሲካ ኢየሱስ አክብሯል ደቀ መዛሙርቱ ጋር ቁጭ ብሎ ፋሲካ አክብሯል ቢያንስ አክብ ሯል እኔ እንደውም ሶስቴ ሊሆን ይችላል ቢያንስ ምክንያቱ ሶስት አመት ተኩል አብሯቸው ከቆየ ሶስቴ አስ ብያስባለሁ ሶስተኛው ላይ ግን ሌላ አይነት አከባበር ነው የተከበረው የመጀመሪያውን ያው እነሱን ከጠራ እሱ በምድር እንግዲህ ወደ ሶስት አመት ግማሽ ኖሯል እንግዲህ አገልግሎቱ ጀመረው ሰላሳ አመቱ ላይ ስለነበረ ስለዚህ መጀመሪያ ከጠራቸው በኋላ አንድ ያከብራል ከዛ ሁለት ያከብራል ከዛ ሶስተኛው ላይ ነው እንግዲህ እሱ ራሱ ፋሲካ ወይም የፋሲካ በግ ሆኖ ስለመጣ ሶስተኛው ላይ እንትን አረገው በቃ አፈነዳው አፈነዳው ገብቷቸዋል በቃ ባለፈው ዝም ብለን አክብረናል ባለፈውን ዝም ብለን አክብረ አሁን ዝም ብለን ከ ከኔ ጋር ይገናኛል አለ ክብር ለጌታ ይሁን መጽሐፍት ሁሉ ስለ እኔ ይናገራሉ አላለም ስለዚህ ኢየሱስ ከእሱ ጋር የሚገናኝ ነገር አያልፍም ነበር የሚገርማችሁ አሁን በተለይ ዮሀንስ ወንጌል ላይ ላለው መሀል በቃ እሱም በተመለከተ ሲደረግ ፕራክቲስ ሲደረግ የነበረ የብሉ ኪዳን ልምምድ እሱም በተመለከተ የተነገረ የትንቢት ቃል ቢሆን በፍጹም አያልፈውም በቃ ይሄ ስለ እኔ ነው እያለ ይነካው ነበር ወይም ይቀይረው ነበረ ወይም ይፈጽመው ነበር እሱም በተመለከተ የተጻፈውን ሁሉ ማለት ነው ና ስለዚህ ፋሲካን ሲያከብር ወይ በሁለተኛው በሶስተኛው ከደቀ መዛሙርት ጋር ሲያከብር የሆነውን ታሪክ ነው ማሳያችሁ በዋናኛነት ትኩረታችን ዮሀንስ ወንጌል ነው የሚሆነው በተለይ ከምዕራፍ ሶስት እስከ ሀያ አንድ ያለውን እንግዲህ ማስተዋሻ ለምትይዙ ሰዎች ከዛሬ ምሽት ጀምረን ዮሀንስ ወንጌል ምዕራፍ ሶስት እስከ ሀያ 21 ባሉት ውስጥ ወደ ዘጠኝ ምራፎች አሉ እንግዲህ ዘጠኙን በ ቨርስ ባይ ቨርስ እንሄድበታል ልላችሁ አልችልም አይሆንም እንደዛ ግን ዋናው ቴክስታችን ይሄ ነው ማለት ነው ምንችለውን ያክል ዛሬ እንሄዳለን ነገ ደግሞ እንቀጥላለን ደግሞ እሁድ እስከ ምራፍ አንድ በተለይ ምራፍ 2 እና 21 ያው ትንሳኤው እሱ ጋር ስለሆነ ከቀሉም ጋር አብሮ ስለሚሄድ እሱን ያለ ስለዚህ ኢየሱስ ክርስቶስ መሰቀል የደቀ መዛሙርት ግራ መጋባት ግን የተሰጣቸው ተስፋ እና ደግሞ ትንሳኤውን በተመለከተ ጌታ ቃል ለማየት እንሞክራለን ዮሀንስ ወንጌል ከሶስቱ ወንጌላት በጣም ይለያል በጣም ይለያል ስላችሁ በኮንቴንት ኮምፕሊትሊ ነሱ ያሉት ሌላ እሱ ያለው ሌላ ሳይሆን እነሱ ያላነሷቸው ን ነው በ በብዛት ያነሳው ያው መጨረሻ ም ስለ ተጻፈ ከ ሶስቱ ወንጌላት ቀጥሎ ወደ መጨረሻ የተጻፈው ዮሀንስ ነው ም ብዙ ከ ሁሉም ደቀ መዛሙት ቆይቶ የሞተው ዮሀንስ ነው እና እንግዲህ እግዚአብሄር መንፈስ ነድቷቸው ስለሆነ ቅዱሳን ቅዱስ ን ቅዱስን የጻፉት እነሱ እንዳይ ደግም ይሁን አላቅም እነሱ ያላነሷቸው ን ሆም ብሎ ሲያነሳ የምናየው ምልክቶች ይላቸዋል አሁን እየሱ ያደረጋቸውን ታምራቶች እንደ ሌሎቹ ሶስቱ ወንጌላት ያላነሷቸው ን ነው እየለየ እየለየ እንዲም አርጓል እንዲም አስተምሯል እንዲህም አርጓል እዚህም ቦታ ነበረ እኔ ራሴ አብሬው ነበርኩ እያለ ጸሀፊው እንደዚህ ሲጽፍ ትመለከታላችሁ ለምሳሌ ዝም እናንሳ እንኳን ብትሉ አሁን ዮሀንስ ሁለት ላይ በሰርግ ቤት በቃና ተገኝቶ ሰርግ ቤት ያደረገውን ታምር ሶስት ወንጌል ጸሐፊዎች አልጻፉትም የለም ማቴዎስም ይህን አልጻፈም ሉቃስም አልጻፈም ማርቆስም አልጻፈም ዮሀንስ ግን ኢየሱስ ከ ደቀ መዛሙርቱ ጋር ከእናቱ ከማርያም ጋር ሰርግ ቤት ተገኝተን እናቃለን አለ ሰርግ ቤት ተገኝተው የሆነውን በደንብ በዝርዝ ሆነ በፐርፐዝ ነው የሚጽፈው እሱ አለ ዮሀንስ ምራፍ ሶስት ላይ ኒቆዲሞስ የሚባል የአይሁድ መምህር ተቀበለ ትልቅ ሰው በሌሊት መጥቶ ሲያዋራው አስታውሳለሁ ብሎ ይጽፋል ሶስቱ አልጻፉት ሳምራይቷ ሴት ዮሀንስ አራት ላይ ሶስቱ አልጻፏት ዮሀንስ ብቻ ነው የሚያነሳት እንደ ውም ግራ ተጋብተን ሰማሪያ የሚባል ከተማ ሄደን እኛም ምግብ ግዙ ብሎን እሱ ግን ከእሷ ጋር አውርቶ እንዲሆኖ እንዲሆኖ መጨረሻ እንደ እንደውም የወንጌል ን ስራ እኛ ሳንሆን እሷ ነች የሰራቸው እዛን ቀን እያ ለ ዮሀንስ እያለ ዮሐንስ አመንዝራዊቱ ን ሴት ዮሀንስ ስምንት ላይ ሶስቱ አልጻፏቸው አልጻፏትም ስለሱ ተከሳ መታ እሺ አንተ ምንተ እውነት አንተ ከ ከ መታ እውነት አንተ የ የሙሴን ህግ የምታከብር ከሆነ የ ሙሴ ህግ እንግዲህ ትወገር ነው ሚለው አንተስ ብሎ የጠየቁትን ጥያቄ መለሰውን ዮሀንስ ነው የጻፈልን ከ ከሞት መነሳት ዮሐንስ 11 ሌሎቹ ሶስቱ አልጻፉትም አሁን ሉቃስ ላይ በጣም ወዳጃቸው እንደሆነ ኢየሱስ ለማርያምም ለማርታም ም ይለናል ግን ሞቶ ተነሳ አይሉም ሶስቱ ዮሐንስ ግን ይሄን ይነግራል ስለዚህ ሶስቱን ወንጌላት በሚናነብበት አይነት መነጽር ማየት የለብንም ዮሐንስ ወንጌል ዲፍረንት የሆነ ነገር ነው የሚናገረው ዮሐንስ ከምራፍ አንድ እስከ ምራፍ ሁለት ኢየሱስ ሶስት አመት ተኩል ፐብሊክሊ ሲሰጥ የነበረውን ሚኒስትሪ ወይም አገልግሎት ነው ከ ዮሀንስ አንድ እስከ 12 አስራ ሶስት እስከ ሀያ 21 ደግሞ ፕራይቬት የሆነ ደቀ መዛሙርቱ ጋር ብቻ ሶስት ቀን ተኩል አካባቢ እንዴት እንዳሳለፈ ነው የሚነግር ስለዚህ እንደው ከዚህ በኋላ ዮሐንስን ስታጠኑ ግሩፕ ባይብል ስተዲ የሚሁን ግል ዲቮሽን ታይም ላይ ስታ ጠኑ እንደው እቺን ትን ብሎ እኔ በልዩ በገለጥ የደረስኩበት ሳይሆን ብዙ የ መጽሐፍ ቅዱስ አዋቂዎች እንደዚህ ነው የሚካፍሉት ዮሐንስ ወንጌል ዮሐንስ ወንጌል ምራፍ አንድ እስከ አስራ ሁለት ሶስት አመት ተኩል ፐብሊክ ሚኒስትሪው ኢየሱስ እንደሚ መስል ነው ከ ከዮሐንስ ወንጌል ምራፍ አስራ ሶስት እስከ ምራፍ ሀያ አንድ ደግሞ ሶስት ቀን ተኩል ከ ደቀ መዛሙርቱ ብቻ ከ እነሱ ጋር ብቻ አፐሩ የሚባል ክፍል ውስጥ አስገብቷቸው ያሳለፈውን ታሪክ ነው የሚያቀ እዚህ ዮሀንስ ወንጌል ሶስት አመት ተኩል ህዝብ መካከል ያገለገለው አገልግሎት ሶስት ቀን ተኩል ደግሞ ደቀ መዛሙርቱ ጋር ብቻ ያሳለፈው ነው ማለት ነው። አሁን እኛ በዚህ ሶስት ቀን ቆይታችን ከዮሐንስ ወንጌል ምዕራፍ 13 እስከ ምዕራፍ 21 ሶስት ቀን ተኩል ደቀ መዛሙርቱ ጋር ምን ነበር ሲሰራ የነበረው ኢየሱስ ሀሙስ ምሽት ጀምሮ ማለት ነው። ሀሙስ ምሽት ላይ እስከ ሚድናይት ድረስ ግማሽ ቀን አለች ወይም ሩብ ቀን አለች ከዛ ከሐሙስ ሚድናይት እስከ አርሚድናይት አንድ ቀን የሚ ቆጥሩት እነሱ ከ አርብ ሚድናይት እስከ ቅዳሜ ሚድናይት ሁለተኛ ቀን ከ ቅዳሜ ሚድናይት በኋላ ደግሞ ሶስተኛው ቀን እሁድ ሲጀምር ሶስት ቀን ስለዚህ እዚ ጋር ሩብ ነበረችን እዛ ጋር ሩብ አር ሶስት ተኩል ማለት ነው ለ መያዝ ም እንዲመች ነው አክቸዋሌ ሶስት አመት ተኩል ከ ህዝብ ጋር ያገለገለው ሶስት ቀን ተኩል ደግሞ ከ ደቀ መዛሙርቱ ጋር ብቻ ህይወትንም ዝም ብየሳያው ከ ህዝብ ጋር ምን ኖረው ኑሮ አለ አፐሩም ይዞን የሚገባበትም ጊዜ አለ ኬቱ የሆነች ሶስት ቀን ተኩላ አለች በ ውስጥ ሚገርማቸሁ እኔ አሉ ኛው እንነትእንዲ አይነት ኤክስፒሪንሶች ዝምብዬ በ ጌታ ነኝ የአንዲት ቤተ ክርስቲያን አባል ነኝ እገለገላለሁ አገለገላለሁ ፋሚሊ አለኝ ይገባ ለሁ እወጣለሁ ቢዝነስ አለኝ ይሰራለሁ ዝምብዬ እንደዚህ አይነት ሶስት አመት አራት አመት ዝምብዬ ልኖር ይችላሉሁ አሉ ግን የሆኑ ሶስት ቀኖች እኔና ጌታ ብቻ ክብር ለ እግዚአብሔር ይሁን እግዚአብሄር ይባረክ እንዲህ አይነት ጌታ ነው የእኛ ጌታ ለማለት ነው በቃ ያላሰብናቸው ግዚያቶች ይመጣሉ በቃ ለብቻችን እኛ ነው የሚያገኝበት ማለት ነው ስለዚህ ደቀ መዛሙርት ዮሐንስ ወንጌል ምዕራፍ ሶስት ላይ ፋሲካን ኢየሱስ ክርስቶስ ከነሱ ጋር ፋሲካን ሊያከብር ፈለገና እንደውም ማቴዎስ ይነግረን ምንድላል ፋሲካን የትናዘጋጅል አሉት ኢየሱስ ምክንያቱም ከዚህ በፊት አክብረዋል አብሯቸው እና ደረሰ ሀሙስ ነው እንግዲህ ሙስ ፋሲካ እንግዲህ በአሉ የሚጀመርበት ራት የሚበላበት ነው ስለዚህ ፋሲካን የት እናርግል እገሌ ቤት ይላል ማቴዎስ ወንጌል ምራፍ 26 ቁጥር 11 ምን እንደ መጽሐፍ ቅዱስ እገሌ የሚላለ እንደ መጽሐፍ ቅዱስ ላይ ሁሉ ብዬ ግርም ምን ያለኝ እገሌ ቤት ነው የሚለው እንግዲህ እኔ ሰው ስም እንደሆነ አላቀም እገሌ ቤት አዘጋጁልኛ እገሌ ቤት አው እነሱ ተዋል እንግዲህ የሰው ስም እገሌ ስለሆነ አይደለም ሰው ዮሴፍ ስም ይኖረዋል። ግን ያው ማቴዎስ እገሌ አለ እንግዲህ እገሌ ካለ እኔ እገሌ ቤት ነው ተዘጋጀው ነው የሚለው ተዘጋጀለት እዛ እሷ እሷናት እንግዲህ አፈሩ ባለው ገባ ከ እነሱ ጋር ፋሲካን ሊያከብር ሲል እቺ እቺ እንግዲህ በ በነጋቶ አልፎ ሊሰጥ ስለሆነ እቺን ሊያልፋት አይችልም በቃ ከእሱ ጋር እንዴት እንደሚገናኝ በደንብ አድርጎ በቃ ሊያስተምራቸውም ሊነግራቸውም ስላሰበ እሱን ነው እንግዲህ ዮሐንስ 13 የሚነግረን ፐብሊክ ሚኒስትሪው አብቅቶ በቃ ኢሚዲየት ሰርክሉን እነሱም ብቻ አስራ ሁለቱን ይሁዳም አለ በነገራችን ላይ ዚራት ላይ እዚህ ፋሲካ ላይ አስራ ሁለቱን ብቻ ይዞ ያሳለፈውን ታሪክ ነው የሚነግረን ዮሀንስ ወንጌል ምዕራፍ እና እናውጣ መጽሀፍ ቅዱሳችን ዮሀንስ ወንጌል ምዕራፍ 13 ኢየሱስም ከፋሲካ በዓል በፊት ከዚህ አለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ አለም ያሉት ወገኖቹን ይወደዳቸው እስከ መጨረሻ ወደዳቸው በጣም በጣም ጌታን ስከተል ትልቅ ኮንፊደንስ የ የመጽሐፍ ቅዱስ ጥቅሶች አንዱ ይሄ ነው ይሄ የወደዳቸውን በዚህ አለም ያሉትን የወደዳቸውን እስከ መጨረሻ ወደዳቸው ትልቁ ዋስትናችን እኮ ይሄ ነው አሁን አስራ ማለት እኮ ነው እዛ አጠገቡ ያሉትን የወደዳቸውን እስከ መጨረሻ ወደዳቸው ማለት እሱ እስከ መጨረሻ ስለወደዳቸው ነው እንጂ ብዙ መፍረክረክ አለ ከዚህ በኋላ በምናያቸው ምዕራፎች ውስጥ በሁሉም ህይወት ውስጥ ያላችሁ እንግዲህ እስከ ድረስ ብዙ መፍረክረክ ብትንትናቸው ነው የሚወጣው እረኛውም ምታ መንጋው ይበተናል ራሱም ምን እንዲህ እንዲ ተብሎ የተጻፈ ቃል አለ ስለዚህ ልትበተኑ ግድን በትበተኑ ኢቭን በትክዱኝ ነበረ በቃ አሁን ጴጥሮስ እንደሚክድ ያቃል ይሄ ሁሉ ቢሆን እኔ ግን ወዳችኋለሁ ስለዚህ ትልቁ የክርስቲያን ዋስትና ክርስቲያኑ ጌታን መውደዱ ሳይሆን ጌታ እሱን መውደዱ እግዚአብሔር ይባረክ ትልቁ ዋስትናችን በቃ እንደንትን ነው አሁን ተመልከቱ በህዝብ ፊት ሲያገለግል አብረው አብረው ሲገቡ ሲወጡ ናቸው እንግዲህ እንግዲህ ህይወት ደጅ ብቻ አይደለም አይነት ነው ያረጋቸው ኑ በሉ አሁን እንግዲህ ምሽል ሊሰጣችሁ አይደለ ኑ አንድ ነገሮች ላይ እስቲ እናንተም ጥያቄ መልስ መልስላችኋለሁ እኔም ነግራችኋለሁ ማለት ሁሉን ነገር ከኔ ቁጥጥር ውጭ አይሆንም የሚል ነው አሁን እኔ የሚታየኝ አሁን ይሁዳ አሳልፎት እንደሚሰጥ ያቃል ይሄን አቃል ይሄን አቃል ነው ሰርፕራይዝ አሁን ሳለፈው ሲስራይ ምን አቃል ግን እወደዋለሁ በምርጫው የሚያደርገውን ያደርጋል እንጂ እኔ ወደዋል ጴጥሮስ አሁን እንደሚክደው ያቃል ችግር የለም እንደሚክደኝ ያውቃል ግን እኔ ወደዋል አንዳንዴ በግልዮታችን በፋሚሊያችን በቸርች በሀገር የሚሆነውን ስ ከእግዚአብሔር ቁጥጥር ውጭ ከእግዚአብሔር ቁጥጥር ውጭ መቼም አይሆን መቼም አይሆን ስለዚህ እነዚህን አስራ ሁለቱን ሰብስቦ ወደዛ አፐሩም ሲገባ ይነግራቸዋል እንዲህ ይሆናል እንዲም ይሆናል እንዲም ይሆናል ግን ሶኪ ከኔ ቁጥጥሮች የሚወጣ ምንም ነገር ስለሌለ ሶኪ ብቻ ስሙኝ ነው የሚላቸው በቃ ኢየሱስም ከፋሲካ በዓል በፊት ከዚህ አለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዮሀንስ ወንጌል ላይ እቺ ደረሰች አደረሰች ሰዓቱ አልደረሰም የሚል በጣም ታገኛላችሁ ራሱ አሁን ሰርግ ቤት ኢየሱስ ክርስቶስ ከእናቱ ከማርያም ጋር ደቀ መዛሙርቱ ጋር እዛ በቃና ሰርግ ቤት ተገኝቶ እያለ እናቱ ማርያም ተራ ልጅ እንዳልሆነ ታቃለች ከአወላለዱ ጀምሮ መልአኩ ገብርኤል ነግሯታል በደንብ ትጠብቀዋለች በልቦ አንድ ቀን ታምር እንደሚያደረግ መሲ ሆኖ እንደመጣ ቅዱሱ የእግዚአብሔር ልጅ እንደሆነ በደንብ አብረው ኑራለች ታቃለች ስለዚህ እዛ ሰርግ ቤት ድንገት ይሆን ጠጅ ሲያልቅ በተአምር ውሃውን ቀይረዋለሁ አላለችም አልሞከረችው አልሞከረችም ይሄንን ማስተካከል የሚችል ልጅ አለች ነግረዋለሁ አለች መጣች የወይን ጠጅ እኮ አልቆባቸዋል አለችው እንደዚህ የሚል ጥያቄ ሲጠይቃት እኛ ዊሽ የምናረገው ቢመልስላት ደስ የሚል አለቀ አዎ አለቀ አዎ በቃ አንቺ ነግረሽኝ አንቺ ነግረሽኝ ደግሞ ምንም አላረገው ነገር አለ አሁን ነው ማረገው ቢል ነው አደል ደስ የሚለው እኔም ብቻ አንተን አትበሉኝ እንጂ ነገር ውስጥ አትክተቱኝ ፌስፉል መሆን ስላለብን ማለት ነው ለእግዚአብሔር ቃል ምንም እኮ በቃ የቃሉ እኔ ኢምፖዝ አላረግም መጽሐፍ ቅዱስ ላይ መጥጅ አሁን የኔን ዊሽ አልጨማምርበትም አልቀናንስብ የሚለውን ነው በቃ እኔ መቀበል ያለብኝ እና ሁሉም ሰው የሚመኘው አንቺ ጠይቀሽኝ አራውን ቀይረዋለሁ አሁን እንደዚህ አደረጋለሁ ቢል ነው ደስ የሚለው ግን የመለሰላት መልስ አንቺ ሴት ከአንቺ ጋር ምን አለኝ መጽሐፍ ቅዱስ በጣም በጥንቃቄ መነበብ ያለበት መጽሐፍ ነው ለምን ብዙ አመቱ ነው ከተጻፈ በእነዚህ ሁሉ አመታቶች ውስጥ በጣም በጥንቃቄ ካላየ ነው በዛሬ ንግግር ነው ልንተረቆመ የምንፈልገው አሁን አንቺ ሴት አንቺ ጋር ምናለኝ ብሎ የተናገረው ንግግር የሚያናድደው ሰዋል እንዴት አንቺ ሴት ይላታል እናቷ እናቱ እንዴት አንቺ ሴት ይላል ለምን ዛሬ አንቺ ሴት ያክብሮት አደለማ ዛሬ አሁን እኔ ከዚህ ተመልሽ ኢትዮጵያ ሄጄ ባለቤት እሷ ሳሎን ቤቆጭ ብላን የመኝታ ቤት ሆኜ አንቺ ሴት ብላት ቀጥሎ ወድሻለሁ ላት ነገር አትፈልግኝ ነው ይሄ የታወቀ ነው አሁን እኛ ችግራችን አንቺ ሴትን በዛሬ ለመተርጎም እንሞክራለን ኖ ኖ ኖ ኖ አንቺ ሴት ዩ ሁመን እኮ ነው ሌላ ኮ ምንም እኮ እንትን አደለ አንቺ ሴት ኢየሱስ በዮሐንስ ወንጌል ብቻ አራት ጊዜ ተናግሮታል ይሄን ቃል አንዱ ዮሐንስ ሁለት ላይ እዛ ሰርግ ቤት ለእናሱ የመለሰው ነው ሌላው ዮሐንስ አራት ላይ ሳምራይቷን ሴት አንቺ ሴት ብሏታል ዮሐንስ ስምንት ላይ አመንዘራ ተብላ ይመጣቸው አንቺ ሴት ከሳሶች ይሾድታሉ ደ ሴም ወርድ ነው የተጠቀመው ዮሐንስ 19 ስንደርስበት እና ያለን ቢ ነገ መስቀል ላይ ሆኖ መስቀል ላይ ሆኖ ለፋሚሊው ኬር የሚያደርግ ነው እንኳን ፋሚሊው ሊንቅ እናቱ እስከ መስቀል ድረስ መታለች አስቡት የማርያምን ፔን ልጇ ሲሰቀል ያየች ብቸኛ እናት ነው የምትመስለኝ ኔ አቋማታ ያለች እየተሰቀለ እንዴት አንጀቷ እንደሚንሰፈሰፍ ማሰብ እንችላለን አጠገቧ ዮሐንስ አለ የዚህ ወንጌል ጸሐፊ አንቺ ሴት ነው ያላት አንቺ ሴት እነሆ ልጅሽ ለምን ልጇ እየተሰቀለ ነው ቢያንስ ለትንሽ ቀን እሱ እንደ ልጅ ይሆን ይችላል ዮሐንስንም እነሆ እናትህ ነው ያለው ስለዚህ አንቺ ሴት ሲላት አንቺ ሴት የተባለችው ባለቤቷ ማርያም ምንም ሳይከፋት የዛሬ አንባቢ ተነስቶ አንቺ ሴት ግን ባይል ደስ ይለኝ ነበር አንቺ ሴት እንዴት መጽሐፍ ቅዱስ በጣም በጣም ተረጋግቶ የሚነበብ መጽሐፍ ነው ቀስ ተብሎ ምን ማለት ነው እሷ ምን መለሰች እንዴ እሷ ሳይከፋት እኔ ምንድነኝ አሁን እነሱ እኮ ተግባቡ በጣም እኮ የሚገርም እናትና ልጅ እኮ በጣም የተግባቡት አንቺ ሴት ከአንቺ ምን አለኝ ምን ማለት ነው አሁን እኔ የማደርገውን ነገር ሁሉ ሳደርግ አባቴ ጋር ተማክሬ ነው ነው ጌታ ሰማኔ ተንበርከኮ ሲጸልይ ዛሬ ካልደረስንበት ነገር እንدرسበታል ጌታ ሰማኔ ተንበርከኮ ሲጸልይ እናቶይ ብሎ ነው አባት አባቶይ ነው ያለው የሚያደርገውን ነገር ሁሉ ሲያደርግ ከአባቱ ጋር ተማክሮ ሰአቷ ስትሆን እንደሚያደርግ ያቃልሱ ስለዚህ እንደዛ አላትና ጊዜ ገና አልደረሰም አለ የምኑ ታምር መስሪያው ሊሆን አይችልም የዛኑ ቀን ታምር ያደረገው ታዲያ ምን እያላት ነው ጊዜ ገና አልደረሰም የመጣሁበትን ዋና አላማ ይሄን ይሄን እግረ መንገድ አረገዋለሁ እሱ ችግር ብግዲል አደለም አሁን እንዚ ሰርግ ቤት ራሱ ተገኝቼ የወይን ጠጁን ማለቅ መስማቴ ምናምን የአንድ ቀን ኮንሰፕሽን አሟልቼ ሰውን በቃ አስደስቼ ማለፍ አረ ከዛ ያልፋልን የመጣሁበት ስለዚህ ኢየሱስ ጊዜ አልደረሰም ጊዜው ደረሰ ብሎ የሚናገርባቸው ምክንያቶች ከመጣበት ዋና ዓላማ ጋር ነው የሚያያዙት አሁን ዮሐንስ ሰባት አካባቢ ዳ ትመለከቱ ልይዙት መጡ ጊዜው ግን ስላልደረሰ ሊይዙት አልቻሉም ይ አሁን እስ ዮሐንስ 13 ጊዜው ደረሰ ይላል የምኑ ከደቀ መዛሙርቱ ተለይቶ ሚያዝበት የሚተፋበት የሚሰደብበት አልፎ ሚሰጥበት ሚሰቀል እንደ እንደደረሰ አቀ ማለት ሀሙስ ነው እንግዲህ ይሄ አርብ ነው ማለት ነው ሚሰቀል ኦፍ ኮርስ ጊዜው ደርሷል ስለዚህ በዚህ ሰዓት ሶስት አመት ተኩል ሲከተሉት የነበሩት ደቀ መዛሙርት ሰብሰብ አርጎዛ አፐር ሩም ላይ አስገብቶ ካላዋራቸውና ምክር ካልሰጣቸው እንዴ ነው የሚሆኑት እነዚህ ሰዎች እንግዲህ ሁሉን ትተው ተከትለውታል ጴጥሮስ እኮ ተናግረዋል እኛ እኮ ሁሉን ትተን አይ ነው ሁሉን ትታችሁ እንደ ተከተላችሁ እንዲሆናችሁ አታቁም አስር አመት ተከተላችሁት ጌታን ሀያ አመት ተከተላችሁት አገልግላችሁት ጭው ብሎባችሁ አያውቅም። እሱ ቃል ላይ ነው አፈሩም ታዳም ያስፈልገው ክብር ለእግዚአብሔር ይሁን እንደሱ አይነት ቃል ላይ ሆነን እኮ እናቃለን እንዴ ብዙ መስክረን ብዙ ብለን ግድ የለህም ጌታ ታማኝ ነው ብለን ድንግጥ ብለን እኮ እናቃለን ለደቀ መዛሙርቱ እንደዚህ ነው የሆነባቸው እኔ በእነሱ ጫማ ሆኜ ነው በቃ ያነበብኩት ዮሐንስ 13 ጀምሮ ያለውን የሚያስብል ነው የሚነግራቸው ካና ምራፍ 14 ማ ጥያችሁ ሊሄድ ነው ሁሉ አለ የሚያስብል ማለት እንደው አውላላ ሜዳ ላይ አውላላ ሜዳ ላይ አይደለም አይዟቹ አይዟቹ ሊባሉ ነው አሁን እንግዲህ የተሰበሰቡት ስለዚህ ምሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን ምክንያቱም እሱ ነው ወገን ያረጋቸው እሱ ነው ያስጠጋቸው እሱ ነው የጠራቸው እነሱን መጨረሻ ወደዳቸው ምናቸውንም ምናቸውንም እያወቀ ማለት ነው ብትንትናቸው እንደሚወጣ እያወቀ አላቀውም ሶስት ጊዜ ሰው አን አንዴ ተሳስቶ ይክዳል ሶስቴ እንደዚህ እንደሚያደረግ እያወቀ ጴጥሮስ ን ምንም ወደዳቸውን እስከ መጨረሻ ወደዳቸው ትልቁ ዋስትናችን እኛ ለእሱ ያለን ፍቅር እንዳይመስላችሁ እሱ ለ ያለው ፍቅር ነው እንደውም የቤት ስራችን እኮ ኮ ሁልጊዜ እሱ ለ ያለውን ፍቅር ማወቅ ነው እንጂ የቤት ስራችን እኮ ለሱ ለእሱ ምላሽ የምንሰጠው እኮ አውቶማቲክ ነው የሱ ፍቅር በገባን ቁጥር ምላሽ እንሰጣል እሱ አስቀድሞ ና እኛ ምን እናረጋዋለን ይሄው ዮሀንስ በመልክቱ ሲጽፍ ማለት ነው እና አሁን አንዳንዴ የእኛ ጥረት እንዴት አርገ ጌታን ልውደደው አይደለም እንዴት አድርጎ ነው የወደደኝ ነው እኔ ለመወደድ የሚያበቃ ነገር ኖሮኝ ነው የወደደኝ አይደለም ኦኬ ለዛ ነው ምላሽ የምንሰጠው ለጌታም በጌታ አምሳ ለተፈጠሩትም ለሰው ልጆች ምላሽ የምንሰጠው የእሱ ፍቅር በጣም ውስጣችንን በ በሞላው ቁጥር ነው ማለት ነው ስለዚህ እሱ ወደዳቸው ቁጥር ሁለት ራት ሲበሉ ራትም ሲበሉ ዲያብሎስ በስምኦን ልጅ ባስቆረቱ ይሁዳ ልብ አሳልፎ እንዲሰጠው ሀሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ ልብሱንም አኖረ ማበሻም ጨርቅ ወስዶ ታጠቀ በኋላም በመታጠቢያ ውሃ ጨመረ የደቀ መዛሙርቱን ሊያጥብ ሊያጠብ በታጠቀበት ማበሻ ጨርቅ ሊያብስ ጀመረ ይሄ በጣም ኦድ የሆነ ስራ ነው እንደዚህ አልጠበቁም ደቀ መዛሙርቱ ህዝብ ሲያገለግል አይተዋል ህዝብ ሲፈወስ አይተዋል ብዙ ነገሮች አይተዋል አብረውት ሲገቡ ሲወጡ ሶስት ዓመት ተኩል እቺ ሶስት ቀን ተኩል ግን በቃ ያልጠበቁት አይነት ነገር ነው ከዛ ገቡ ቤት ውስጥ ፋሲካን ሊያከብሩ ነው እብስቱ አለ ወይኑ አለ እነዚሁ ነገሮች አሉ ብድግ ና ቤት ውስጥ ባሪያ የሚሰራውን ስራ ማለት ነው አሁን እዛ ቤት ውስጥ ይሄ የባሪያ ስራ ነው ግርማጣ በባሪያ የገዢ ስለ ነበራቸው ማለት ነው በዛን ጊዜ ማጠብ በፍጹም ኢየሱስ አይተበቀም ይሄን ያረጋል ተብሎ ብድጋለ አለና ከእራት ተነሳ ልብሱንም ማኖር ይላል ልብሱንም ማኖር ማለት እግር ሲታጠብ የሚለበስ ልብስ አለ ይሄኛው ልብስ መጀመሪያ አውልቆ ሰሙኤል አኑሮ ከዛ ነው ሌላ እግር ሲታጠም የለበሱ ለብሶ ማበሻውን ደግሞ ምናልባት እዚህ ጋ ከሆነ የሚደረገው አርጎ ከዛ ውሃውን በሚታጠሙበት ነገር አርጎ ከዛ ነው አጥቦ በማበሻ ደግሞ እግራቸውን የሚያበሱ ይሄን ያረጋል ብለው አልጠበቁ ለምንድን ነው ይሄን የሚያረገው አሁን እናንተ ሚሽን ሊሰጣችሁ ስለሆነ ልታገለግሉ ስለሆነ ን ይዛችሁ ወደ አለም ሁሉ ልትሄዱ ስለሆነ ይሄ የሚሰጣችሁ ሚሽን አገልግሎት ማለት ትህትና ይጠይቃል አለዛ ትችሉትም ነው እያላቸው ይሄ እኮ ትልቅ እድል ነው አፐሩን ውስጥ ጌታ ጋር መገናኘት መገለጥ እንደሚሰጥ ታውቃላችሁ ክብር ለእግዚአብሔር ይሁን በቃ ህይወት ታክቶን ግራ ገብቶን ምናልባት አገልግሎትም ቢሆን በጣም በ ኮንፊዝ ሆነን ከሆነ የዚህ መድኃኒቱ ምንድን ነው ይቺ ሶስት ቀን ተኩል ናት መድኒቱ ይዟቸው ገቡ ያውም በቃል አደለም ያስተማራቸው በተግባር አመጣ ልብሱን አወለቀና ቁጭ አደረገና ያኛውን ለብሶ ማበሻውን ይዞ ውሀውን አድርጎ ሊያጥባቸው ሲል ሁሉ ከንክኖታል ሊያጥበን እንዳይሆን አሁን ይህ አልተጻፈም ያው ኔ ንትን ነው ታቃላችሁ እንግዲህ ሊያጥበን እንዳይሆን ሊያጥበን እንዳይሆን እያሉ ሲያስቡ አሁን ሊያጥባቸውን የባሪያ ስራ እሱ ኮ ባሪያ አይደለም ጌታ ነው እንዴት ይህን የባሪያ ባሪያ ስራ ይሰራል አልገባንም አልገባንም ብለው ሁሉም ግራ ገብቷቸዋል ወደ ስምሆን ጴጥሮስም መጣ እሱም ጌታ ሆይ አንተ የኔ ንግር ታጥባለህን አለው ይሄው ሊያጥበን እንዳይሆን ማለት ይህ አደለታል አታረገውም አታረገውም እኮ ነው እያለ እኔ እኔ ጴጥሮስ ያው ጴጥሮስ እንዴት ከጌታ ጋር ወዳጅ እንደነበረ ስመለከት በጣም ነው የሚያስደንቀ ደግሞ እኮ በጣም የሚነግረን ጓደኛው ዮሐንስ ነው የእኔ ጓደኛ የሚል ነው የሚመስለኛ አሁን እኔ ዮሐንስ ለጴጥሮስ ሲያወራ አታቆትም አታቆትም የእኔ ጓደኛ ምን ያላረገው ነገር አለ እንዲህ አርጎ እንደሚያቅ ቃላችሁ አይነት እኮ ነው አጻጻፉ ራሱ አሁን እዚህ ጋር ምንድን ያደረገው አታረገውም አለ አንተ እኔ ንግር አታትመም አለ እንዲህ ብሎ መለሰለት ኢየሱስ መልሶ እኔ የማደርገውን አንተ አሁን አታውቅም በኋላ ግን ታስተው ለዋለህ አለሁ እቺ ወንጌል ላይ በጣም በተደጋጋሚ አለች ደቀ መዛሙርቱ እሚያደገው ነገር ሁሉ ስለ ገባቸው እንዳይ የሚከተሉት መከተሉን አላቆም የሚከተላሉ ግን አንዳንዱ ቆይቶ ነው የሚገባቸው አሁን ዮሀንስ ሁለት ላይ ራሱ ወደ ቤተ መቅደስ ሄደ ወደ ቤተ መቅደስ ሄደ ና ቤተ መቅደሱ ውስጥ ሆነ ይህን ቤተ መቅደስ አፍርውስጥ በ ሶስተኛው ቀን አነሰዋለሁ አለ ሁሉም የገመተው ምንድን ነው ሄሮድስ ሲያድሰው ራሱ 46 አመት ፈጅቶበት አይ ያለን ቤተ መቅደስ ይሄን በድንጋ ሰራውን አፍርሱ ተሰራው ያለ ነው መሰላችሁ ደቀ መዛሙርቱን ጨምሮ በኋላ እኮ ነው ደቀ መዛሙርቱም ኢየሱስ የተናገረውን ቃል ከትንሳኤው በኋላ አገናኝተው ኦ ስለ ሰውነቱ ተናገረ አሉ ይላል ሰው ጌታን የሚከተለው ኤቭሪቲንግ ስለገባው አይደለም በመከተል ውስጥ ግን የሚገቡን ነገሮች አሉ። እኔ አንዳንዴ አቋርጬ ቢሆን ጉዴ ፈልቶ ነበር ነው። ውነት ያው 30 አመት ያደል እንግዲህ አሁን በቀይት 16ኛው ላይ ወፈፍ አርጎኝ አቆሜ ቢሆንስ ሚዝረብል እንደሚሆን ታቃላችሁ ህይወቴ ያልገባችሁ ነገር የፈለገ ይኑር መከተላችሁን አታቆሙ ተከተለኝ ነው ጥሪውም ፎር ዛት ማተር አደል ዮሐንስ አንድ ላይ እኮ ሲያገኛቸው ቤተ ተከተለኝ እንድሪያስን ተከተለኝ ፊልጶስን ተከተለኝ ነው ተከተለኝ ስንት ቀን ነው አንድ ቀን ነው አደለም አስር ቀን አደለም አንድ አመት አደለም ይህ ላይፍታይም ኮሚትመንት ነው ስለዚህ ሁሉ ስለገባን አይደለም እንከተለው ሁሉ ስለገባን አይደለም እናገለግለው የገባችንን ግን ሼር እንደራረጋለን በቃ እንከተለዋለን ትረስት አድርገን እግዚአብሔር ይባረክ ስለዚህ ጴጥሮስ አይሄ ማረጋው አይገባህም አለው ኢየሱስ እንዴት ነው የማይገባኝ ነገርኩ አይገባህም በኋላ ነው የሚገባ በቃ ሁሉ በአንዴ አይገባህም በኋላ ይገባሃል አለ ቀጠለና እንደዚህ አለው ጴጥሮስም የኔ ንግር ለዘላለም አታጥ ጴጥሮስ ኤክስትሪም ደግሞ በጣም ነው የሚገርም በቃ ወደዚህም ሲሄድ ጥግ ድረስ ነው የሚሄደው ወደዚህም ጥግ ነው የሚሄደው በቃ አንዳንዴ አንዳንዴ ለምሳሌ እንደዚ ያጋጥማችሁም አሁን ቤት ውስጥ ወይ በስራ ቦታ አብረን ስንኖር ምናምን የሆነች ትንሽ ችግር ስታዩ ምናምን አንተ እንደዚህ አይባልም በቃ እንደዚህ እኳ እንደውም ካሁን በኋላ አላወራም አታውራ አላልኩህም አታውራ አልተባልክም አውራ ግን በቅጡ አውራ እንደዚህ በቃ በቃ እንደውም አላወራም ግራተጋብታቸው አታቁም ሌላ ጥግ በቃ አንዴ ዚህኛው ጥግ አንዴ ዝህኛው ጥግ ስዊንግ የሚያረግ አይነት ንትን ካራክተር አለ ጴጥሮስ እንዲ አይነት ታይፕ ነው ሳያው ለ ዘላለም አታጥበኝ ለ ምናመጣው በቃ በዛሬ ምሽት እግሬን አታጥብም አይ በቃ እንደውን ታቃላችሁ ጄኒውን ሰው ስለሆነ የተሰማውን ዝርግፍ ነው በቃ ለ ዘላለም እግሬን አታጥብም አለ ኢየሱስ ፐርፐዝሊ ስለሆነ ይሄንን የሚያደርገው ሊያስቆመው አይችልም ጴጥሮስ የማጠቡን ጉዳይ ሊያስቆመው በአላማ ስለሆነ የሚያደርገው ቆይ ተረጋጋ ጴጥሮስ ኢየሱስም ካላጠፍኩ ከእኔ ጋር እድል የለህም ብሎ መለሰለት ስሞን ጴጥሮስም ጌታ ሆይ እጄን እና ራሴን ደግሞ እንጂ እግሬን ብቻ አይደለም ደሞ ይወላችሁ ደሞ ሌላ አንተ ሲሄ አሁን ሌላ እዚህ አከላቴን ምን አመጣው እስቲ በቃ እግር ነው የተባለው እግር ለምን እግር ይቆሽሻል እግር በጣም ብዙ ቦታ ነው ለዚህ ነው የባሪያ ስራ የሆነው እ መንፃትም መንጻትም ጋር የሚያዝ ኢምፕሊኬሽን አለው እሱ ደግሞ ተነሳን እንደዛ ነው እንዴ አዎ እንዲማ ታምርር እኔ ለዘላለም ለማታጠበኝም ብልህም እኮ እንደውም አካላቴ እንዳል ጭንቅላቴን እጄን አያችሁ የወደዳቸውን እስከ መጨረሻ ወደዳቸው ክብር ለእግዚአብሔር ትልቁ ዋስትናችን በእሱ መወደዳችን ነው ትልቁ የጳውሎስም ቴዎሎጂ ይሄ ነው ሮሜ ስምንት በወደደን በሱ አደለም ይለው ባገለገል ነው ምናምን እኳ አደለም በወደደን በሱ ከአሸናፊዎች እንበልጣለን የክርስቶስ ፍቅር ማን ይለየና እዚህ ጴጥሮስ እንዲህ እንደሆነ እያወቀ በቃ ሁሉ ነገር በጌታ ቁጥጥር ስር እንደሆነ አውቆ ነው ኢየሱስ ያዋራቸው የነበረው ምና ማለት እና አካላቴን በሙሉ ልታጠበኝ ሲለው አይ እንደዛ አይደለም ኢየሱስም የታጠበ እግሩን ከመጣጠብ በቀር ሌላ ያስፈልገውም ነው ግን ንጹህ ነው አለና ይሄም መንጻት መንፈሳዊ ኢምፕሊኬሽኑ ምን እንደሆነ ሲናገር እናንተም ንጹሀን ናችሁ አለ እናንተ ምን ናችሁ ማለት ምንድን ነው ምዕራፍ 15 ቁጥር ሶስት ላይ ያለው ነገር ስለነገርኳችሁ ቃል አደለ ያለው አሁን ስለነገርኳችሁ ቃል ምንድን ናችሁ ጽሁሃን ናችሁ አለ ስለ ተቀበሉት ማለት ነው ኢየሱስ ያስተማራቸውን የመጣበትን የነገራቸውን ስለ ተቀበሉ መንጻት በምንድን ነው በጌታ ቃል ነው በጌታ እውነት ነው እውነት ነጻ ስለሚያወጣቸው ማለት ነው እነዚህን ሰዎች ግን የይሁዳን ማንነት አለፍ አለፍ ይያለ ያነሳ ስለነበረ እናንተም ንጹሃን ናችሁ ነገር ግን ሁላችሁ አይደላችሁም አለው አሳልፎ የሚሰጠውን ያውቅ ነበር ና ስለዚህ ሁላችሁ እጽን አይደላችሁም ል አያችሁ ከእሱ ቁጥጥር ውጭ የወጣ ምንም ነገር የለም እንድል የሚያደርገኝ ምንድን ነው እዛ መሀል ውስጥ ይሁዳ አለ አፈሩም ይሁዳ ገብቷል ገና ነው ሰአቱ ሲደርስ ራሱ ያው ይለያል ይሄዳል አሳልፎ ይሰጣል የሚያደርገውን ያረጋል ግን ለሱም ነው እንግዲህ ይሄ ፍቅር የነበረው ስለዚህ መካከላቸው ነበረ አስራ ሁለቱም አሉ ሁላችሁ እጽሀን ናቸው ለና ግን ከዚህኛው በስተቀር አለ ከዛ የግራ ጠባውን ትርጉም ነገራቸው እንግዲህ በደንብ ጊዜ እንደወሰደ ተመልከቱ እንግዲህ ህዝብ መካከል ሶስት አመት ተኩል በደም አገልግሏል ኢየሱስ አሁን ግን በቃ የነሱ ሰዓት ነው ልነሱ ብቻ የተሰጠ ሰዓት ነው እግዚአብሔር ይስጠን እንዲ አይነት ሶስት ቀን ተኩል እውነት በቃ በህይወት አለዚያ በጣም አሰልቺ ነው የሚሆነው እንዲህ የግል ሰዓት እግዚአብሔር ካልሰጠንና እንዲህ ቀጥታ እኛን ካላገኘንና እንዲህ አይነት ኢንካውንተር ከሌለን አረ በጣም ቦሪንግ ነው የሚሆነው ክርስትና እንዲ በህብ በጀማ ዝም ብሎ አይሆንም አሁን በእነዚህ ሰላሳ አመታቶች ውስጥ እግዚአብሔር ስንት ኢንካውንተር አለህ ከጌታ ጋር ብትሉኝ ቢያንስ አንድ አምስት አራት ቆጥራለሁ ለክደው ማል አልችለው ቀጥታ ቀጥታ የመጣበት ጌታ ማለት ነው ክብር ለእግዚአብሔር ይሁን አንዳንዱ አንድ አንዱ ሰብ ሰባብሮ የሚጥለኝ አይነት ነበረ ተነሳው ግን ክብር ለጌታ ይሁን አብሮኝ ስለነበረ ማለት ነው በቃ አለን ሁላችንም እድል ብናገኝ መስክሩ ብንባል እኮ አለን እንዲህ አይነት ኢንካውንተር ከጌታ ጋር ማለት ነው ስለዚህ ለደቀ መዛሙርቱ እቺ ሶስት ቀን ተኩል ማትገኝ በቃ ማትገኝ አይነ ሶስት ቀን ተኩል ናት እንደዚህ ያርግልን ይሄን ዘመን እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ እንዲህም አላቸው ይሄ ላይ ቁጥር አራት ላይ ራፍ 13 ቁጥር ልብሱንም አኖረ ና ቁጥር 12 ላይ ልብሱንም አንስቶ ይላል አሁን ይሄ በዮሐንስ አጻጻፍ የሚገርማችሁ በገዛ ፈቃዱ ነፍሱን አሳልፎ እንደሰጠና በገዛ ፈቃዱና ኃይሉ ደግሞ እንደገና እንዳነሳት ይናገራል እኔ ራሴ በፈቃዴ ነፍሴን አሳልፌ ሰጣለው አኖር አለው ደግሞ መልሼ ምን አረጋል አነሳት አለሁ አሁን እዛ ጋር ጨርቁን ልብሱን አውልቆ አኖረ ከዛ አነሳ ሲል እኔ ዝንብያ አላነበውም ይሄን መንፈሳዊ ትርጉም አለሁ አነሳ ልብሱን ዳግምኛ ተቀመጠ እንዲህም ማላችሁ ያደረኩላችሁን ታስተውላላችሁን ምን እስቲ ምን ገባችሁ አላቸው አሁን መልስ አልመልሱም እንጂ እዚህ ምን ምን ገባችሁ ሲባሉ አሁን አይደርሱበትም መንፈሳዊ ትርጉሙ እርግጠኛ ነኝ ለምን ብዙ አይገባማ ያደረገው ነገር የባሪያ ስራ ነው የሰራው ጌታ ነው መምህር ነው ምን ገባችሁ አላቸው አስተዋላችሁን ያደረግኩላችሁን ታስተውል ምንድን ነው እያረኩ ያለሁት አሁን እዚያ ፐሮም ውስጥ ከእናንተ ጋቁጭ ምንድነው ነው እያደረግኩ ያለሁ አሁን እግር ማጠም ምናምን ገብቷችኋል ምንም አላሉ ነገር አደለ ተረጎመላቸው እንዲህ አለ እናንተ መምህርና ጌታ ትሉኝ ያላችሁ እንዲሁ ነኝና መልካም ትላላችሁ እውነት ነው እንግዲህ እኔ ጌታና መምህር ሲሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ረጅም መሄድ ትፈልጋላችሁ ነው የሚላቸው አሁን እኔ ላይያችኋለሁ ኦፍ ኮርስ መራፍ 14 15 16 ወላጆች እንደሌላቸው ልጆች እንዲሁ ባዷችሁን ብትናርጋችሁ አይደለም የሚሄደው መንፈስ ቅዱስ ይመጣል አጽናኝ ይመጣል እሱን ከማለቱ በፊት ግን ብዙ አብራችሁ መቆየት ትፈልጋላችሁ በደንብ ማገልገል መሄድ በደንብ ትፈልጋላችሁ ከዚህ በላይ እርስ በርስ መደጋገፍ መቀባበል ምን ትፈልጋላችሁ አሁን ያረኩት ነገር መንፈሳዊ ትርጉሙን ተረዱና ያላችሁ ምን እኔ አይገባኝ ማው እግር ማጣባለ ሲታየው መምህር ጌታ ነኝ በፍጹም እኔ ይሄን ማንም ያስገደደኝ ይሄን ለማድረግ ራሱ በገዛ ፈቃዴ ግን ይሄን አድርገዋል ስለዚህ እናንተ እናንተ ይሄንን ብታደርጉት ሌላቸው ነው ቀጥሎ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም መልክተኛም ከላኩ አይበልጥም ያው እነሱ እሱ ጌታ ነው እነሱ ባሮች ናቸው እሱ ላኪ ነው እነሱ መልክተኞች ናቸው ሊላኩ ነው በምንም ሂሳብ ከነ አትበልጡም አላቸው ፍኮርስ ጫፉም ላይ ደርሱ እንግዲህ ተናነቀኝ እንዳትሉ እኔም እንኳን አልተናነቀኝም እንዴት አርጌ እንዴት እግር ማጠብ እንዴት ዝቅ ማለት እንዴት እንዳልል እንዳትሉ እኔ ብዬ አለሁ ነው እያላችሁ እናንተ ከጌታው ትበልጣላችሁ ባሮች አደላችሁ ከላኪው ትበልጣላችሁ መለክተኞች አይደላችሁም እናንተ እኔ አድርገው ይህን ብታደርጉ ይህን ብታውቁ ብታደርጉትም ብፁዋን ናቸው በተለይ በማወቅ የሚደረግ ነገር እንዴት እንዴት እንደሚያሳርፍ በቃ አንዳንድ ጊዜ ሳይታወቅ ያረገ ለደንቡ ማለት ነው በቃ እኔ አሁን እንግዲህ እነዚህን 30 ዓመታት ያሳለፍኩት በመሰረት ክሱ ቤተክርስቲያን ውስጥ ነው መሰረት ክሱ ቤተክርስቲያን በሜኖናይት ነው እንግዲህ ፕላንት የተደረገችው ሀገራችን ላይ ሜኖናይቶች አንዱ ፕራክቲስ የሚያደርጉት አሁን የጌታ ራስ ስንወስ ነው እግር መተጣጠብን ፊዚካሊ ያደርጉት ነበር እስከ ቅርብ ጊዜ አስታውሳሉ እንደዚህ እግር ስንተጣጠብ ግን እግር መተጣጠብን ብታውቁና ብታደርጉ ስለሆነ ያለ በማወቅ ምንድን ነው ኢምፕሊኬሽኑ ዝም ብሎ በቃ ዝቅ ብሎ ግር ብቻ ሳይሆን ምንድን ነው ከጀርባ ያለው ሚኒንግ ምንድን ነው የሚለው ተረድታችሁ ብታረጉት ነው እያላቸ ያለው ስለዚህ አሁን ለእነዚህ ደቀ መዛሙርት ይቺ ሶስት ቀን ተኩል ምንድናት በጣም የሚገርም ሌሰን የሚቀበሉበት ሶስት ቀን ነው እናንተ አሁን የኔ ተከታዮች አደላችሁ ሶስት አመት ተኩል እንግዲህ ፐብሊክ አገልግሎቴን አብራችሁ ስትገቡ ስትወጡ አብረን ስንኖር ነበር አይታችኋል አደል አሁን እናንተ ጋር ብቻ ነው ጊዜ የሚወስደው እሺ ምን እናርግ ረጅም መሄድ ትፈልጋላችሁ ኦፍ ኮርስ በአገልግሎታችሁ በጣም ፍሬያማ መሆን ትፈልጋላችሁ ኦፍ ኮርስ ትሁት ካልሆናችሁ ሎሌ አገልጋይ ካልሆናችሁ አትችሉትም ነው እያለ እንግዲህ ከተጠቀሙበትና ከተረዱት የማይገኝ እድል ነው ሰው ፐርሰናል ኢንካውንተር ከጌታ ጋር ከሌለው ረጅም አይሄድ የሚገርማቸው ብዙ ስንክልክል ይላል ቤቱን ብታዩ አገልግሎቱም ብታዩ በሙያው የሚሰራውን ነገር ብታዩ ብዙ ሜስ ብዙ ቀውስ በቃ ያጋጥመዋል ለዚህ ምንድን ነው መድኒቱ በሉኝ ፐርሰናል ኢንካውንተር ከጌታ ጋር ክብር ለሱ ይሁን ቀጥታ በቃ ከሱ ጋር ይሄ በ በተለይ ይሄ ፀሐፊ ዮሐንስ ደረቱ ላይ ጠጋ ነበር ይላል ቤት ሲያስቀናኝ ደረቱ ላይ ይጠጋል በቃ ትክት ይላል በ ም ነው እያላቸው ያለው በ ማብራሪያው ይሄ ነው በጣም ሀምብል መሆን ይጠይቃል አሁን የገባችሁበት መንግስት አሁን የምታገለግሉበት አገልግሎት መንገድ በጣም ትሁት መሆን ይጠይቃል በጣም ሎሊ አገልጋይ መሆን ይጠይቃል አሁን ይሄ ሰርቫንት ሊደርሺፕ የሚባለው ዋናነት ከዚህ ነው ይወጣ ምህርና ጌታ ሆኖ እያለ ግን የደቀ መዛሙት ባሪያ የሚሰራውን ስራ ሲሰራ እናያለን እና እሱን ነው እየነገራቸው ያለው ማለት ነው በዚህ ክፍል ላይ ከዛ ምሳሌውን ከተረጎመላቸው በኋላ አሁንም ስለ ይሁዳ መልሶ አነሳ ማለት ይሁዳ ይሁዳ የሚያደረገውን ነገር የሚያደርገው ከእኔ እውቀት ውጭ እንዳይመስላችሁ ነው የሚላቸው አቃል ነው አቃል ነው በእኔ ቁጥጥር ስር ነው ያለው ይላቸው ጥቅስ ሁሉ እያነሳ ተረከዙን አነሳብኝ መዝሙር አርባ ላይ ያለ እሱ ይፈጸም ዘንድ ነው አሁን የሚያደርገውን የሚያደርገው ኢቨን ይህንን ሁሉ ሲያደርግ ይሄ ነው ብሎ እንኳን አልነገራቸውም እንዲሁም እንትን ብለዋል ትጌታ እንደሆነ በጣም ይገርመኛል ቁጥር አንድ ኢየሱስ ይህን ብሎ በመንፈሱ ታወከ መስክሮም እውነት እውነት እላችኋለሁ እናንተ አንዱ አሳልፎ ይሰጠኛል አለ እንትና ይሄ ነው እኮ አይልም እንዲሁ ብቻ በደፈ ነው እናንተ አንዱ ይላችኋል ከነከናቸው ከነከናቸው ማን ይሁን ማን ይሁን በጣም ግራ ገብቷቸዋል ደቀ መዛሙርቱ ስለማን ማን አመንት አመንትተው እርስ በርሳቸው ተያዩ ኢየሱስም የወደው የነበረ ደቀ መዛሙርቱ አንዱ ጸሀፊ ዮሀንስ ማለት ነው በኢየሱስ ደረት ላይ ተጠጋ አቤት እንዴት የታደለ ሰው ይሄ ሰው ክብር ለእግዚአብሔር ይሁን እውነት ይሁንልን ጥግት ማለት ማለት ነው በቃ ጥግት ይሄ ይሄ ተከተሉኝ የሚለው ወይም እናንተ ደካሞች ሸክማቸው የከበደ ወደ ኔኑ የሚለው ኢየሱስ ኑ የሚለውን ብዬ ሳስብ እዚህ ጋ ተጠጉ ብዬ ነው ምተረጉሙ ነው አሁን በቃ ዚጋ ተጠጉ አሁን እኔ እና ባለቤቴ ሁለት ወንዶች ልጆች ነው የሰጠን ና ትንሹ በጣም ጉደኛ ልጅ ነው በቃ ጉደኛ እና ያው ትንሽ ስለሆነ ይመስለኛል እንትን ነው ፈጣን ወዲህ ይላል ወደዛ ይላል ምናምን ይነካካል የሆነ ነገር ያበላሻል እና እኔ አየዋለሁ ና አለዋለሁ ይላል አይቻለሁ ና ሩቆ ይላል እና እኮ ነው ምል ሩቆ ነው ይኸው ይላል እንዴ እዛ ሆነ ነው እንዴ ይኸው ምትለ ና ይኸው ይላል አንተ ና እንጂ ሰውም ካለ እንደው ለትዝብ ይሁልኝ ይሄንን ጉደኛ ልጅ በሚል አይነት እንደዚህ እያልኩኝ እንደዚህ ነው እንዴ መምጣት ና ይኸው ይላል እዛ ሆኖ አሁን አንዳንዴ እንደዚህ ነው እናንተ ደቀ መሸክማቸው የከበደ ወደ እኔ ኑ ሲል ይኸው ምን እዛ ሆነን ማለት ነው እንደሱ ቦሪንግ ነው እንደሱ አይሆንም በቃ እንደሱ አይሆንም ወጣም ከሰልቺ ነው ከባድ ነው በቃ እዛ ሆኖ ይኸው አራራ አይሆንም በቃ እና ጥግት ይላል በቃ ዮሐንስ ደረቱ ላይ በቃ እየተጠጋ ነው የሚያዋራውና ስለዚህ ስምዖን ጴጥሮስ እሱን ጠቅሶ ስለማን ተናገረ ንገረን አለው ጴጥሮስ ደግሞ ጉደኛ ነው አንተ ደረቱ አደለ እሲ ጠይቆ ማን ነው አለ አቤት ያቺ ያቺ ሶስት ቀን ተኩል እኔ ያስቀናኛል በቃ በጣም ያስቀናኛል ማንም የለም ኢንተራፕት የሚያደረግ በቃ የደጁ አገልግሎት አበቃ በቃ አለቃ በቃ አሁን ደጁን የሚደርሰው በእነዚህ ነው ክብር ለእግዚአብሔር ይሁን ወደ ደጅ የሚወጡት እኮ እነዚህ ናቸው ግን ወደ ደጅ እንዲወጡ እነሱ ላይ የሚሰራው ስራ በጣም አሜዚንግ የሆነ ነገር ነው አሁን በጣም ደስ ይላል አደለ በጣም ማገልገል በጣም መትረፍ ለሰው በጣም ምናምን ግን ግን ከጌታ ጋር የጠበቀ እንትን ኢንካውንተር ከሌለ ምን እና ነበደብ ጊዜ ወስዶ ያዋራቸዋል ይነግራቸዋል ማን ነው ጠይቀው አለው ዮሀንስን ማለት ነው ስለ እንደ እንደተናገረ ንገረን አለው እሱም በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለው ም እኔ ቁራሽ አጥቅሼ የምሰጠው እሱ ነው ብሎ መለሰለት ቁራሽም አጥቅሶ ላስቆረቱ ስምኦን ልጅ ለይሁዳ ሰጠው ቁራሽም ከተቀበለ በኋላ ያን ጊዜ ሰይጣን ገባበት እንግዲህ ኢየሱስ የምታደርገውን ሆ የምታደርገውን ቶሎ ብለ አድርግ አለው የሚቀድማችሁ ቅድም ያልኩት ኢየሱስ የሚያወረው የሚናገረው ሁሉ ስለገባቸው አይደለም የሚከተሉ ስለቀ መዛሙርት ማትም አይገባቸው ነገር ግን እዛው ናቸው ደስ የሚለው በቃ ይሄ ይሄ አሁን ዳዊት መዝሙረ ዳዊት ላይ የሚዘምሩት መዝሙር አጠተኛ ድንኳን ጋር ከምኖርና ከሚያቆላምጡኝ ምናምን ከሚሉኝ ቤትህ እኮ አደለም ደጅህ ልጣል ይላሉ ለምን የእግዚአብሔር ምረት አደለም ቤቱ ደጅ ይተርፋል በቃ ደጅ ይላሉ በቃ ንጉስ እኮ ነው ይህን የዘመረው ንጉስ እኮ ነው ይህን የጸለየው እኔ እኮ ንጉስ አደለውም እናንተ እኮ ንጉስ አይደላችሁ እንዴ ምንድ ነው እያለ ያለው ዳዊት ያንተ ቤት እኮ ነው የሚለው በቃ ያንተ ቤት በምህረት እኮ የተተረፈረፈ እኮ ነው ያንተ ቤት እዛ ከመሆን እዚህ በሆን አሁን ደቀ መዛሙርቱ ይግባቸው አይግባቸው እዛው ናቸው እዛው ናቸው በቃ ለዚህ ነው አቋርጬ ቢሆን ጉዴ ፈልቶ ነበር እምለው በቃ ይሄ መከተል ጌታ መከተል የሚባለው ነገር በጣም ከባድ ነገር ውስጥ አንድ አይተናል እኮ እንደ ቀል ያቋረጡ ሰዎች እንዴት አይነት ምስቅልቅል ያለ ነገር ውስጥ ገብተው በጽጽት እንደ እግዚአብሔር ይቅር የሚላቸው እስከማይመስላቸው ድረስ ሁሉ በጣም ከባድ ነገሩ ሰዎች ሲገቡ አይተናል እነዚህ ደቀ መዛሙርት አሁን ኢየሱስ እዚህ ጋር ይሁዳን አይዋል በደንብ አይዋል ቁራሽ አጥቅጦ ሰጠው ሰይጣን ገባበት ቃሳልፎ ሊሰጠው እንትን የምታደርገውን ይህን እናደርጋለሁ ማለት ዊሊንግሊ ነው ራሴን የምሰጠው እኔ አንተ አቅተኸኝ ምናምን ብልጦነህ በታክቲክ ምናምን እንዳይመስልህ እኔ ነፍሴን አሳልፌ የምሰጠው በፈቃደ ነው አንተ ሚሽን ይሄ ነው ሂድና አድርግ አለው ደቀ መዛሙርቱ ሂድና አድርግ ላንብባት ቃሏን እራሷን የምታደርገውን ቶሎ ብለህ አድርግ አለው አቤቴ ኢየሱስ ትህትና ምን አይነት ስብዕና ነው ያለው የምታደርገውን ቶሎ ብለህ ሂድና አድርግ አለው ገንዘብ ያሻ ነበረ ይሁዳ ደቀ መዛሙርቱ ምን ብለው እንደተረጎሙ ታውቃላችሁ ይህንን ንግግር አዎ ፋሲካ ሲከበር ድሆች ስለሚታሰቡ ያው ለእኛ የተዘጋጀ ምግብ ምናምን አለ እንግዲኛ ስንበላ ዳም ደግሞ መብላት አለበት በአል ነው ስለዚህ ከገንዘቡ ላይ የሾፓርግና አምጣና ለድሀ ይሰጥ ያለን የመሰላቸው እንደዚህ ነበር የተረዱት ለምን አላነበውም የኔ ግምት እንዳልሆነ እንድታቁ የምታደርገውን ቶሎ ብለህ አድርጋለው ነገር ግን ከተቀመጡ ስለምን ይህን እንዳለው ማንም አላወቀም ይሁዳ ቀረጢቱን የያዘ ስለሆነ ኢየሱስ ለበዓሉ የሚያስፈልገንን ግዛ ወይም ለድሆች መጽዋት እንዲሰጥ ያለው ለእያንዳንዱ መስሏቸው ነበርና እሱም ቁራሹን ከተቀበለ በኋላ ወዲ ወጣ ሌሊትም ነበር ሌሊትም ነበር የጨለማ ስራ ሊሰራ ስለሆነ ነው ይሁድ ዮሐንስ ወንጌል ላይ ብርሃን ጨለማ በጣም ተጽፈዋል በጣም በከጨለማ ስራ በብርሃን የሚመላለስ ብርሃን ይሆንለታል ኢየሱስ ደግሞ የህይወት ብርሃን አይደለም ለሰዎች ስለዚህ አብሮት ቢሆንም እንኳን ምንም አይነት የብርሃን ቁራጭ በውስጡ ስለሌለ ቀጥታ የጨለማውን ስራ ሊሰራ ተነስቶ ወጣ ለቀ መዛሙርት ምስኪን ናቸው ለበዓል የሚሆን አንዳንድ ነገር ገዛዛ ብሮ አንተ ጋር ለ ያለው መስ የምታደርገውን ቶሎ ብለ ሂድና አድርግ ኢየሱስ አንድም ነገር ከ ከቁጥጥር ውጭ አልወጣ አንድም ነገር የሚሆነውን ሁሉ በደብ ያውቃል ሰዓቷን ያውቃል በጌተሰማኔ እንኳን ሲጸልይ ሶስት ጊዜ ወደ አባቱ ጸልዮ ንሁ እርሳለች ኑ ተነሰነ እንሄድ ነው ያለ እንዴት እንዴት ኮኔክትድ እንደነበረ ከአባቱ ጋር በቃ የመጣበትን ሚሽን ምንም ስለ እሱ የተጻፈች አንዲት ነገር አታልፈውም በቃ ቢናገር ዝም ቢል የሆነ ቦታ ቢሄድ ምን ቢል እያንዳንዷ የተጻፈች ነበረች በህይወቱ የምትፈጸመው ከዛ በኋላ ቁጥር 31 ከወጣም በኋላ ኢየሱስ እንዲ አለ አሁን የሰው ልጅ ከበረ እግዚአብሔርም ስለ እርሱ ከበረ እያለ ይህንን ሀሳብ በደንብ ይነግራቸዋል ቀጥሎ የጴጥሮስ ታሪክ ነው የሚነሳው ያ ይሄ ይሄ ለይቶለት አሳልፎ የሚሰጠኝ ነው የካደ ነው ደግሞ የሁለተኛው ልንገራችሁ ኤቭሪቲንግ በኢየሱስ ቁጥጥር ስር ነው ማያቀው ሰርፕራይዝ የሚሆንበት ነገር ምንም የለውም ኢየሱስ በቃ አሁን ጴጥሮስ ሲ አንተ አይልም አይልም ይሁዳ አሳልፎ ሊሰጡ አንተ አይልም የተጻፋል የጴጥሮስ ቀጠለ ቁጥር 36 ስሞን ጴጥሮስም ጌታ ሆይ ወደ ትሄዳለህ አለው ወደ ወደሚሄድበት አሁን ልትከተለኝ አትችልም ነገር ግን በኋላ ትከተለኛለህ ብሎ መለሰለት ለጊዜው ተሰናከላለህ ነው አንተ የይሁዳ አይነት አይደለም አሁን አትችልም አሁን ወደ መስቀል ሲሄድ አሳልፈው ሲሰጡኝ ምናምን አሁን ልትከተለኝ አትችልም ግን ደሪስታ ሪስቶር ተደርገህ እንደገና የምትከተልበት ቀን አለ እሱን ዝም ብለ ጠብቅ ሲለው እሺ ብሎ ሰው ዝም አይልም ጴጥሮስ ነው ከኛ ጓደኛ ጴጥሮስም ጌታ ሆይ አሁን ለከተለህ አለመቻለይ ስለምንድን ነው? በቃ ከከነከነው ይጠይቃል ጴጥሮስ እኔ የጴጥሮስ ፐርሰናሊቲ አንድ ቀን አልከበደውም ለ ኢየሱስ እዲ በምን ቀን ነው ከተለኛ ልኩት እንዲይሄ ምን አይነቱ ነው እንዴ ምናም ሄዴክ ምናምን ሆኖበት አያቅም በጭራሽ ቤታ ኢየሱስ ሰዎችን ሁሉ እንደ ማንነታቸው ትሪት የሚያደረግ ጌታ ነው ክብር ለ እግዚአብሔር ይሁን እኛንን አሁን አንዳንዴ የምንሰቃዩ ስንት መት ከ በኋላ ሚስታችንን የሰው ሚስት ነቃነቃ ያለ ነው አንቺ ነቃነቃ በይ? በስተር ነው ነቃ ነቃ በቃ እንደዛ ከሆነ እንደዛ ነው አርፎ መኖር ነው አንዳንድ ጊዜ ደግሞ ሚስቶች ባሎችን አረ የሰው ባልረጋ ያለ ነው አንተ ረጋ እንዴ አራ እና ሰቃይ ሚስቶቻችንና ባሎቻችንን በቃ ዝም ብሎ መኖር ነው እንጂ እንዴ ይሄ ጴጥሮስ አሁን ጴጥሮስ ጉደኛ ሰው አይደለም እንዴ እስቲ ተመልከቱት ምን ያላረገው ምን ያላወረው ምን ያልሳተው ምን ያል ምን ያል ምን ያላወቀው ነገር አንድ ቀን ኢየሱስ አንተን በመጥራት የጸጸታለሁ ብላ ኖ ኖ ኖ ኖ ኖ ኖ ኖ ቀንደ ማንነቱ ያስተናግደዋል በ እና ጴጥሮስ በቃ ይጠይቃል ለምንድን ንልከተልህ አለመቻሌ እስቲ ንገረኛ አስረዳኝ አለ ኦኬ ከፈለክ የኔን አቋም ልንገር ምን ነፍሴን እንኳ ስላንተ ሰጣለሁ አለ ይሄ ይሄ ኤክስትሪም የሚሄደው ነገር ተመልከቱ እንግዲህ መከተል እሺ አንድ መከተል ምናምን ነፍስ መስጠት ምናምን ነፍስ ሰጪውማ ኢየሱስ ነው እንዴት አድርገን እሱ ነፍስ የሚሰጥ ታዲያ ፐሩም ላይ እንደዚህ አይነት ኮንቨርሴሽን አያስመኝም ከጌታ ጋር እንደዚህ ማውራት ክብር ለእግዚአብሔር ይሁን እውነት ያርግልን በቃ እግዚአብሔር እንደው ሰበብ ፈልጎ እንዲህ አይነት ኢንቲሜሲ ይፍጠርልን እሱ በቃ እንዲ አግኝቼ ነው እኔ አሁን ማውራት ከጌታ ጌታ ጋር በቃ ገቢችተንበርክ ብዬ ማውራት በቃ ጴጥሮስ እንደዚህ አወራው ነበረው ኢየሱስም እንዲህ ብሎ መለሰለት ነፍስህን ስለ እኔ ትሰጣለህን አንተ እያለው ማለት እኮ ነ እስኮ ሶስቴ እንደሚክድ ያውቃል ነፍሴ ነፍሴ ሲደግነቱ ደግነቱ አንተ ለእኔ ባለ ፍቅር ላይ ሳይሆን እኔ ለአንተ ባለኝ ፍቅር ላይ ነው ነገሩ የተመሰረተው ስለዚህ ዶንት ነው እኛ እኮ በጣም መከራ ይበላ ነው ኮ እኛ ለጌታ ባለን ፍቅር ላይ መስሎን ነው ክርስቲናችን የተመሰረተ አይደለም ጌታ ለኛ ባለው ፍቅር ላይ ነው የተመሰረተ ትልቅ አቅም የሚሰጠው እሱ ነው ሰው መወደድን ማወቅ እንዴት ኃይል እንደሚጨምር ታቃላችሁ በጣም እኮ ነው እንደ በስማችን ሰው ሲጠራን እንዴት ነው ያቀኛል ያለ ሰው አሁን እኔ ያቀኛል ብሎ አልገመተም በስሙ ጠራሁት ዞር አለና ሌላው ጓደኝ ያገኛል አብርሃም ያገኛል እንዲ እንግዲህ አሁን እኔ አንድ ተራ ሰው ነኝ እግዲህ አወቁት አላወቁት ቢግዲል አይደለም ምን ይመጣል ግን እንዴት ኢነርጂው ትን እንዳደረግ ታቃል ያገኛል በቃ ካወቀኝ ካወቀኝ ምን ሊያደረግልኝ የሆነ ነገር ሊያደረግልኝ ነው መታወቅ መወደድ በጣም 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 ቅመም ነው በቃ ለህይወት ጌታ ኢየሱስ ክርስቶስ እኔ እኔ ስለምወድህ ምንም ብትሆን ማለት ነው እኔ ስለምወድህ እንጂ አንተ ለእኔ ባለ ፍቅር ላይ በፈሱም በዚህ እንዴ ትክደኛለህ አለ ሶስት ጊዜ ነፍስን ለእኔ ትሰጣለን እውነት እውነት ልሃለሁ ሶስት ጊዜ እስክትክደኝ ድረስ ዶሮ አይጮሁም ያው ዶሮ እንግዲህ ድሮም ይጮኋል አሁንም ይጮኋል ማለት ነው ሲነጋ እንግዲህ ዶሮ አላቆመም የሚገርመው ነገር ኩኩሉ የሚለው ማለት ነው የዚህ ሀገር ኩኩሉ ይበላ ይበል ያው አብራችሁ ስለማይኖር እናንተ አሰሙኝ አብረን ነው ምንኖር ያው እንስሳ ስለምንወድ እና ዶሮ አሁንም ኩኩል ይላል ሲነጋ የዶሮም ኩኩል ይላል አሁን ነጋ ተነሱ ምናምን ይሆናል እንግዲህ በዶሮኛ ሲተረጎም እና ዶሮ ኩኩሉ ነጋ ሳይል አንተ አንዴ አይደለም ሶስት ያል ምን ማለት ነው እንዲ አንድ ያምልጦ ትከዳል ሁለቴም እሺ ሶስቴ ነው ታቃለ ሶስቴ ነው የምትከዳል ይሄም ቢሆን ይሄም ቢሆን እኔ ወዳ አለቀሰ ኮ ሰኮ ሲተያዩ እዛ ቀያፋ ግቢ ኮ እዛ ሊፈረድበት ገብቶ ኢየሱስ ክርስቶስ ከዮሐንስ ጋር ውስጥ ገብቶ ሲወጣ ኮ ተያዩና ሶስት ክዶ ዞር ሲል ኢየሱስ አለ ተዛ ዶሮ ሲጮህ ኢየሱስ ተፈርዶበት ሲወጣ ሲተያዩ ከጴጥሮስ ጋር እንባው ነው ዱብ ዱብ ያለው ለምን የይሁዳ አይነት አካካድ አይደለም እዚ ይሄንን ነገረው ለህዝብ ሲያገለግል የነበረውን አገልግሎት ገታ አድርጎ አቁሞ ደቀ መዛሙርቱን ይዞ ገብቶ እንደዚህ እንደዚህ ፐርሰናል እንትን ያወራቸዋል አዎ ወቃ ኢየሱስ እንደዚህ ነው ሐሙስን እንዲህ ነው ያሳለፉት ይሄ እንግዲህ ህማማት የሚባለው ሳምንት ያው ትናንት ነበር እንግዲህ ህማማት የህማማትን ሳምንት ያው እግር ታጠበ እንዳልኳችሁ ደም አንዳንድ መረጃዎች ካያችሁ ግር ሁሉ ይታጠባል በእናት ቤተክርስቲያን አደለም በኢትዮጵያ ኦርቶዶክስ ተዋህዶ አንዳንድ ጊዜ እኛም ጋር እንደዚህ አይነት ስርዓቶች ይካሄዳሉ ይሄ የሆነው ሐሙስ ነው ማለት ነው ስለዚህ እንግዲህ ሐሙስ ለሊት ከዛ አርብ ሊቀጥል ሊያዝ ነው ማለት ነው በመሀል ዮሐንስ 14 ቁርጡን ሊነግራቸው ነው ምን ሊሄድ ነው አውላላ ሜዳ ላይ ጥለን አውላላ ሜዳ ላይ አደለም ጥላቹ አይዟችሁ ታዲያ እዛ አፐሩም ላይ የተነገራቸው ነገር ነው እንጂ አሁን እነዚህ ሰዎች ሰው የሆኑ ነበር እንዴ በየመካከሉ በህይወት መታጠፊያችን ላይ እግዚአብሔር እየመጣ በቃሉ ደገፍ እያደረገን ነው እንጂ እኛ አሁን ሰላሳ ዓመት እንከተል ነበር አርባ ዓመት ሀምሳ ዓመት ስልሳ ዓመት የተከተላችሁ ትከት ትችሉት ነበር ክብር ለእግዚአብሔር ይሁን እየመጣ እየመጣ በየመካከሉ እየመጣ ቀስ እያለ ልባችንን ደገፍ እየመጣ በዝማሬ እየመጣ በቃሉ እየመጣ በጸሎት ስፍራ እየመጣ በትንቢት ደግፎ አቆመን እንጂ ይቻል ነበረ አይቻል ደቀ መዛሙርት እቺ ሶስት ቀን ተኩል ዋው ከባድ ናት በቃ ሶስት አመት ተኩሉ ነው አደለ ብዙ ግን ሶስት ቀን ተኩሏ ትብሳለች ምዕራፍ 14 ልባችሁ አይታወቅ ምን ሊላቸው ነው ገና ኮ ሳይነግራቸው ነው እንደንትን እኮ ነው ዮሐንስ 14 ን ሳነብኔ እንደንትን ነው ይመስለኝ እንዳደነግጪ እንዳደነግጪ ብሎ ሰው የሚጀምር ሰው ታውቃላችሁ? ምን ልነግሪ ነው እኮ መጀመሪያ እንዳደን እንደዚህ አይነት ማሰራ አለ እንዴ ሰውን እንዴ ነው እንዳደነግጭ ምን እንደምትረግኝ ሳላቅ እንዴ ነው ማልደነግጥ እኮ መጀመሪያ ቃል ግቢልኝ አሁን ልባችሁ አይታወክ ምን እንደሆነ ሳይነግራቸው ከሆነ ልባችሁ አይታወክ የሚላቸው በትክክል ኮ ልብ የሚያወቅ ነገር ነው የሚነግራቸው ልባችሁ አይታወክ በእግዚአብሔር እመኑ ኦፍ ኮርስ እናምናለን በእኔም ደግሞ እመኑ እናምንባሃለን ከዛስ በአባቴ ቤት ብዙ መኖሪያ አለ እንዲህስ ባይሆን ባልኳችሁ ነበር ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት ደግሞ እናንተ ደግሞ እንድትሆኑ ሁለተኛ መጣለሁ ወደ እኔም ወስዳችኋል ሊሄድ ነው ነው እንግዲህ ከባዱ አሁን እዚህ ጋር ይሄ እናት እንደሚባለው አይነት እኮ ነው አሁን እዚህ ጋር ያደረገው ኢየሱስ ሊሄድ ነው ነው ኮ ሊሄድ ነው ለደቀ መዛሙርቱ በጣም መርዶ ነው ወዴት ወደ ቢታንያ ጨርቁን ይዘው ከተሉት አለ ወደ ዮርዳኖስ ማሮ ጨርቁን ይዘ ከተሩ የማይሞከረውን ወደ ላይ አይላቸው እኔ አሁን አንዳንዱ ደቀ መዝሙር ይበለኝ እኔ ድሮም አክስቴ ነግረኛለች አይሆንህም አይሆንህም ይቅርብህ አውላላ ሜዳ ላይ ይጥልሃል ክው ያለ ይኖርአል አሁን ከባድ ሶስት ቀን ተኩል አረኔ ገጥሞኛ ቃል በህወቴ እንዳይነካን ኩው ብያቃል ስንት ተገልግዬ ስንት አገልግዬ ስንት ፎክሬ ምን ብዬ ስብርብሬ ወጥተው ያውቃል በእኔ ህይወት ፈቀድክ ብዬ ያውቃለሁ እግዚአብሔር በእኔና በቤቴ ይሄ እንዲያል ፈቀድክ ከባድ ሶስት ቀን ተኩሎች አሉ ልባችሁ አይታወቅ ለምን ሊሄድ ነው ነው ትሄደው ወደ አባቴ ነው ግን ስሙኝ የምሄደው እኮ አሁንም ለእናንተ ነው እኮ ብዙ መኖሪያ አለ በአባቴ ዘንድ ስፍራ ላዘቀ እኔ እንደውም ከወንጌል ስርጭት ጋር በጣም ልቤን ከሚያሞቀው ነገር አንዱ በአባቴ ቤት ብዙ መኖሪያ አለ የሚለው ብዙ ሰው ይድናል ብዬ ነው የምተረጉሙ አረ እንዴ ብዙ መኖሪያ ካለ ለምን ለማይኖርበት ለምን ብዙ መኖሪያ ይዘጋጃል አሁን አንዳንዴ እንደዚህ አናስብ በቀ በጣም ጥቂት የሚድን አይደለም የእግዚአብሔር ሀሳብ ብዙ ሰው እንዲድን ነው ብዙ ሰው እንዲድን ደግሞ በጣም መስራት አለብን ማለት ነው ብዙ መኖሪያ ያለው አባቴ ዘንድ ስለዚህ እዛ ሄድና አዘጋጅቼ ላችሁ ተመልሼ መጣለሁ ወስዳችኋለሁ እንግዲህ ወደ ቢታንያ ለመሄድ መንገድ አለ ወደ ሆነ ቦታ ለመሄድ መንገድ አለ ወደ ላይ ለመሄድ መንገዱን አያውቁትም። ጠየቃ ቶማስ ቁጥር አራት ወደምትሄድበትም ወደምሄድበትም ታውቃላችሁ መንገዱን ታውቃላችሁ ቶማስም ጌታ ወደምትሄድበት አናውቅም ምንድነው ምትለኛ ሄደን አልመጣም አረቺ ሶስት ቀን ተኩለ በጣም ነው የሚያስቀናኝ በእናታችሁ በቃ እኔ እንደዚህ እንደዚህ ማውራት ከጌታ ጋር አረ ተገኝቶ ነው በቃ ማውራት በቃ ከሱ ጋር ማውራት በፊት ከሰው ጋር ነበር የሚያወራው ከብዙ ሰዎች ጋር ከፈሪሳውያን ጋር ከሰዱቃን ጋር ቢዚ ነው በቃ እችኛዋ ግን በቃ ለሚደስ ስርክል ነው በቃ የተዘጋጀችው እና ታውቃላችሁ ሲል ቶማስ ያቋረጡ ነው ምንድነው ወደሚሄድበት ታውቃላችሁ የምትለው እኔ አላቅም ለምሳሌ እኔ ሄጅ መጥቻለሁ አሁን እዚሁ ነው የተወለድኩት እዚሁ ነው የኖርኩት የማይሞከር ነገር ነው ወደ ወደ አባትህ እንዲ አይ እኔ አላቅም አለ መለሰለት ኢየሱስም እኔ መንገድና እውነት ህይወትም ነኝ ክብር ለእግዚአብሔር ይሁን ጨነቅ መንገድ ምናምን ሲባል እኔ ሆነኛል አሁን አሁን ይሄ የምንከተለው የምንወደው የሚወደን የምናገለግለው ጌታ ለሁሉ መልስ አይመስለንም ለሁሉ ግን መልስ ነው ይገርማችሁ ለንትን ለንትን እሺ ይሆነኛል ኢየሱስ ለንትን ግን ብለን ሌላ ጋ አስክኔድና አስክን ባክን አሳልፎ ማይሰጠን ጌታ ነው መንገዱን አላቅም ሲል መንገዱን ሄደኛል። ፊሊጶስ ቀጠላ ደግሞ ቁጥር ስምንት ፊሊጶስም ጌታ ሆይ አብን አሳየንና ይበቃናል አላለው ይሄ አብ አባቴ ሲል ሰምቷል ወደ አባቴ አባቴ ምናምን አባቴ ሲል ሰምቻለሁ አው ሰምተኛል በቃ እሱን አሳየንና ይበቃናል እኔን አይተኛል አንተን አይደለም አንተን አይደለም እሱን ተገኝቶ ነው ማውራት ከኢየሱስ ጋር በቃ ይመልስለታል እኔ ኔ አየ አብን አይቷል ይለው ቀጠለ ዮሐንስ 14 እና 15 በዋናነት የሚነግራቸው ስለ መንፈስ ቅዱስ ኢቭን 16 ም ሶስቱ ምዕራፎች ስለ መንፈስ ቅዱስ ነው የሚነግራ ምን ማለት ነው ልክ ዮሀንስ 3 13 ላይ ይሄ የገባችሁበት መንግስት ይሄ አሁን አብራችሁ የሚሽን ስራ ልሰሩ ልታገለግሉ የምትጠመዱበት ህይወት ትህትና ይጠይቃል ነው እሱን ደግሞ ግር በማጠብ እኔ ያረኩትን አውቃችሁ ብታደርጉት በጣም ብዙሀና ትባረኩበት አላችሁ በእውቀት ካደረጋችሁት ነው ሰርቫንት ብትሆኑ እንደ ባሪያ ብትሆኑ ረጅም ትሄዳላችሁ ነበር ያላቸው ዮሐንስ 14 መንፈስ ቅዱስን መቀበል ግድ ነው አላቸው መንፈስ ቅዱስ ለአማኝ ነው የሚሰጠው ይሄን እንድታቁ አሁን በበዓል ሀምሳ ቀን አዋርያ ስራ ምራፍ 2 በበዓል ቀን መንፈስ ቅዱስ ወረደ የሚለውን ሳይ በቅርብ ጊዜ ነው ያስተዋልኩት እኔ ራሴ አሁን ኢየሩሳሌም ከተማ በዓል ሀምሳ እየተከበረ ነው አይሁዳ ከያለበት አይሁድ መቶ እያከበረ ነው በቤተ መቅደስ እየተጸለየ ነው መቶ ሀያዎቹ ደግሞ በ በአንድ ክፍል ውስጥ እየጸለዩ ነው መንፈስ ቅዱስ በኢየሩሳሌም ከተማ ሙሉ ላይ እያለ እያለመጣ አይልም መቶ ሀያዎቹ ላይ ነው የመጣ ምን ማለት ነው መንፈስ ቅዱስ ለአማኝ ብቻ የሚሰጥ ስጦታ ለሁሉ አይሰጥ ምን ሊያረግበት አማኝ ላልሆነ ሰው ምን ሊያረግበት መንፈስ ቅዱስን እስቲ አስቡት መንፈሱ ዳግም ላልተወለደ ሰው ምንን ያቀዋል ተናገረ ኮ ሱስ ዮሐንስ 14 አለም ሊያየውም ሊያቀውም ማይችል ማለት ነው አለም ማለት አለማውያን ወይንም የዚህ አለም ቫሉ ሲስተም ያላቸው ዳግም ያልተወለዱ የጌታ ልጆች ያልሆኑ ከእግዚአብሔር ጋር ያልታረቁ ሰዎች ሊያቁትም ሊረዱትም ፍጹም የማይችሉት እናንተ ግን ለዘላለም በውስጣችሁ ሊኖር የሚሰጣችሁ መንፈስ አለ ምን ማለት ነው ያለ ትህትና አትችሉትም እንዳለ ያለ መንፈስ ቅዱስ አትችሉትም ነው ይሄ አሁን ባይነገራቸው ለደቀ መዛሙርቱ እንዴት ብኩን ሊሆኑ እንደሚችሉ አስቡ እቺ ሶስት ቀን ተኩል ሰጣቸው ና እንደዚህ አብረው ባያሳልፉ አዋሪያ ስራ እንደዚህ አይሆንም ነበረ በቃ በፍጹም እንዲህ አይነት ድል እንዲህ አይነት በወንጌል ማጥለቅለቅ እንዲህ አይነት የብዙ ሰዎች መዳመ በፍጹም አይሆንም ነበር ለምን የለም ለማልተቀበሉ የሚያነን መንፈስ መንፈስ ቅዱስ ዋና ነገር ነው ነው የሚላቸው ዮሐንስ 15 ሌላ ምሳሌ ነገራቸው እውነተኛ ወይን ግንድ ይሄ ዮሐንስ 15 የወይን ግንድ ምን መሰላቸው ሀሳቡ ኢሳይያስ አምስት ላይ እግዚአብሔር እስራኤል የሚፈልገውን ፍሬ ባለማፍራቷ በጣም እንዳዘንት ታስታውሳላችሁ አይደለም አይደል ለወይኑ የሚያስፈልገውን አረኩለታል ምሳሌ ነው የሚናገረው እዛ ጋ እንደ ቅኔ ነው የሚገኘው ወይም እንደ ሙሾ ነገር ነው ለወይን ቦታው ፍግም ቢሆን ምንም ቢሆን የሚወገደውን አስወግጄ የሚያስፈልገውን አርጌ ሁሉን አርጌ ጣፋጭ ፍሬ ያፈራል ብዬ ስጠብቅ ምራራ ፍሬ ያፈራል የመጀመሪያው እስራኤል ወይ የመጀመሪያው እግዚአብሔር حزب ሚሽኑን ፐርፐዙ ን ሚስ እንዳረጋ ለማሳየት ነው ያ ምሳሌ የተነገረው መጣ ኢየሱስ ክርስቶስ ክብር ለእግዚአብሔር ይሁን ኡነተኛው የው እንግዲህ ያኔ አባቴ ምን አርጎ ነበር አዝኖ ነበር በእስራኤል ፍሬ ያለ አሁን ግን ኡነተኛው የው እንግዲህ እኔ ሆኜ መጥቻለሁ ገበሬው ማን ነው አባቴ ነው እናንተ ምንድን ናችሁ እስራኤል ፌል ያደረገችበትን በክርስቶስ አማካኝነት ስሩ ዘ ቸርች እግዚአብሔር እንዴት ፍሬ እንደሚያፈራ ለማሳየት ነው የተናገሩ እዚህ እኔ እውነተኛ ወን ግንድ ነኝ እናንተ ደግሞ ቅርንጫፎች ናቸው ገበሬ አባቴ ስለዚህ ቅርንጫፍ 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 ፍሬ ለማፍራት ብዙ መሰቃየት የለበትም ከግንዱ ጋር መጣበቅ ብቻ ምን እያላቸው ነው እኔ ላይ መጣበቅ ብቻ ነው በቃ ዮሐንስ 15 ክብር ለእግዚአብሔር ይሁን በትህትናና ሎሌ በመሆን ብቻ ዮሐንስ 13 በመንፈስ ቅዱስ በመሞላት ብቻ ዮሐንስ 14 እውነተኛ የወይን ግንድ በሆንኩት በእኔ ላይ በመጣበቅ ብቻ ፍሬያማ ሚኮ ነው ክብር ለእግዚአብሔር ይሁን ታዲያ ፐሩም ኤክስፒሪንስ አያስፈልገንም በጣም ያስፈልገንም እንዲው በጀማ እንደው እንደ 50 አመት አርባ አመት ከህዝብ ጋር ብቻ አራ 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 ያርገልን ቺ ቺ ቺ ታስፈልገናለች በቃ ቺ ታስፈልገናለች አንድ አንድ ጊዜ በሃርድዌይ ነው እንደዚህ አይነት ነገር ውስጥ እግዚአብሔር የሚከተን የሚገርማችሁ እንደው እንደው በተደላደለ ምናም ብቻ እንዳጠብቁት ባላሰብ ነው ሁኔታ ካስፈልገ ጤናንም አፌክት አርጎ አም ሶሪ ቱ ሴ የሁሉ ጊዜ መንገዱ ባይሆንም ሰምታይምስ እግዚአብሔር እንደዚህ ያረጋይቻለሁ በቃ የሰዎችን ልብ በማግኘት በእግራቸው በኩል በሆነ ነገራቸው በኩል ሁሉ ሲመጣ ይቻል ያለ እኔ ምንም ፍሬ ልታፈሩ አትችሉ በቅ ስለዚህ እሱ ላይ ሙሉ በሙሉ የመጣ በቅን ነገር ነው እየነገራቸው ያለው ዮሐንስ 16 ላይ ትንሽ ነገር ተናግሬ አቆም አለሁኝ ያው ስለምንቀጥል 17 18 እያለን በየምራፉ ላይ ያው እንዲሰጣቸው የፈለገው ትኩረት አለ ደቀ መዛሙርቱ በኋላ ከወጥተው ባቸው ነው ወጥተው ጨው ወጥተው ብርሃን መሆን እንዳያቅታቸው ነው አሁን እዚችን ኤክስፒሪንስ እንትን እያደረገላቸው ያሉ እና ትንሽ ፔንፉል ናት ግን ጣፋጭ ናት ውጤቷ ወይም ፍሬዋ በጣም በጣም ደስ የሚል ነገር ነው ዮሐንስ ወንጌል ምዕራፍ እንዳት ሰናክሉ ይህን ተናግሬያችኋለሁ በዚህ የደቀ መዝሙርነት ዳርክ ሳይዱን ነው አሁን ደግሞ እዚህ ጋር አሁን አሁን በመንፈስ ትሞላላችሁ አይዟችሁ እንደ ወነተኛ ይሁን ግን እኔ ነኝ ከኔ ላይ በተጣበቃችሁ ፍሬ ታፈራላችሁ ነገር ሁሉ ይሆናል አይዟችሁ ግን ይሄን ስታረጉ የምትኖሩበት አለም የዚህ ጠላት ስለሆነ አንድ ነገር ደሞ ማውቃለባችሁ ነው ማን ይሄ ስደት መከራ ምናምን አብሮ እንደ ፓኬጅ ነው የሚሰጣችሁ ነው ላቸው አሁን ይሄን ባይነግራቸው ብርግግ ነው የሚሉት በዚህ ስም ሁለተኛ አታስተምሩ ሲባሉ በቃ ተቆጡን ብለው ኩርፍ ብለው ነበር ቁጭ የሚሉት ግን አስቀድሞ ነበር የሚነግራቸው እንዳትሰናከሉ ይህን ተናግሬያችኋለሁ ምን ከሙክራቦቸው ያወጧችኋል ይሄም አለ ስ ይሄም አለ አሁን ይሄን ቀድሞ ባይነግራቸው እንዴት ነው ክት ከታርገው ነው የሚሰናከሉት ከዚህ በላይ ደግሞ የሚገላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል ጭራሽ አው እናንተን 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 ያሰደደና እየገደለ ለእግዚአብሔር በዬ ነው እነዚህ ከተማ የሚያበላሹ እነዚህ ኬት እንደ እንደመጡ ማናቃቸው ምናምን እያሉ እናንተን የሚገል ዝም ብሎ የከተማ ዱር ሳይሆን እግዚአብሔርን የሚያገለግል የሚመስልበት ዘመን አለ ከፊታችሁ ምን ማለት ነው ይሄ ላይ ያደረገው ነገር ነው ተለውጦ በኋላ እግዚአብሔር ነካውና እሱ ራሱ እስከ ዓለም ዳርቻ ወንጌልን ለማድረስ ተነካ እንጂ እሱ የሰራው ስራ አደለ እንዲህ እንዲህ በሱ ቤት እኮ እግዚአብሔር የማገልገሉ መዛሙርትን እያሳደደ ሲደበድብ ሲያንገላታ ሲሰድብ ይህንን ሁሉ ሲያደርግ እንደዚህ የሚመስል እግዚአብሔር የሚያገልግ የሚመስል የሚገላችሁ እንኳን እንደዚህ የሚመስልበት ጊዜ ይመጣል አላቸው የተቋቋሙት ታዲያ እዛ ፐሩም ላይ የሰሙት ድምጽ ኮ ነው ክብር ለእግዚአብሔር ይሁን ብዙ በረሃ የምናቋርጠው ለብቻችን በሰማናት ድምጽ ነው ይቺ ጓዳ የምትሰማ ድምጽ እቺ እቺ በግል ከጌታ ጋር ያለችን ኢንካውንተር መአት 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 በረሃ ታቋርጠናለች እግዚአብሔር ይመስገን የዚህ ደቀ መዛሙርቱ እነዚህ ሶስት ቀን ተኩሎች በጣም ወሳኝ ነበሩ በጣም እንደዚህ እንደዚህም ይሆናል ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግራቸኋል ልክ ሲሆን ያን የነገረን ብላችሁ እንድታስታውሱ ወይን ደግሞ እንድታስታውሱ መንፈስ ቅዱስ ይሰጣቸዋል አሁን የነገርኳችሁ ምናምን ሁሉ እሱ ያሳስባቸው ደግሞ አሁን አንዳንድ የማታቆት ምናምን ነገር ሊኖር ይችላል እኔ ራሱ አሁን ብነግራችሁ ልትሸከሙት አትችሉም እሱ ሲመጣ ግን እሱ ወደ እውነት ሁሉ ምን ያረጋችኋል ትልቅ ዋስትና ነው እየሰጣቸው ያለው ቤት ከጌታ ጋር ኤክስፒሪንስ ያለው እደጅ ድል በድል ነው የሚሆነ እግዚአብሔር ይባረክ የዳዊት ኤክስፒሪንስ እኮ ነው እኔ ልምዳለኝ አለ አገር ተረብሾ ማን ይገጥመዋል ይሄን ግብዳ ሰው የወረር በፍጹም ሲባል ሲቪውን ነው ያመጣው ምረበዳ ኤክስፒሪንስ አለኝ ምን በጎቼ ሊበላ አንበሳ ድብ ምናምን ሲ ምን ታደረገው ነበር ትሮጥ ነበር የምን መሮጥ ቦጫ ጭቄ ነው የምጥለዋል አንተ አዎ እንዲ አይነት ኤክስፒሪንስ አለ አዎ እና አሁን ምልትሆን እገጥመዋለሁ ይህን ሰው እያለ ኤክስፒሪንስ አለሁ ገጠመው ጣለ እግዚአብሔር ይመስገን እቺ ቺ ቺ ኢንቲሜሲ ቺ ደረት ላይ ጥግት ማለት በጣም በጣም በቃ ወሳኝ ነገር ናት ሶስት አመቱ ተኩል ይልቅ እቺ ሶስት ቀን ተኩሏ ወሳኝ ናት ደቀ መዛሙርት ሶስት አመት ተኩሉ ለፐብሊኩ ነው ለህዝቡ ነው እነዚህ ግን ደቀ መዛሙርቱ ግን እቺ ናት እና አጽናኝ አጽናኝ ይላቸዋል እየደጋገመ አጽናኝ የሚያስፈልገው ያዘነ ሰው ነው ታቃላቸው አሁን ልባቸው ይታወቃል ያዝናሉ በጣም ዳውን ነው የሚሆኑት አይዟችሁ አይዟችሁ እኔ ልሂድ እንጂ ይመጣል መንፈስ ቅዱስ ስለዚህ እሱ ጽናናችኋል አይዟችሁ በርቱ እያለ ነበር የሚነግራቸው ስለዚህ ምንድን ነው አሁን ልን በጣም ያሰብከው ዛሬ ካላችሁኝ የአፐሩም ኤክስፒሪንስ ይኑረን ከጌታ ጋ ይቺ ጥግት በቃ ጥግት በቃ እሱ ጋ አሁን ፋሲካ እንግዲህ ስናስብ በቃ ምን አለ እንዲያሰብን ብናመሽ ዛሬ ለካ ለካ ደቀ መዛሙርቱ ሀሙስ እንዲን ያሳለፉት ከሱ ጋ ለካ አርብ ነው ነው ያሳለፉ ለካ ቅዳሜ እንዲ ብትንትናቸው ወጥተው ደንግጠው ነበር ለካ አሁድ በሚገርም ተስፋ የኢየሱስን መነሳት ማርያም ነግራቸው ሲፈነድቁ ነበረ ብለን እናሳልፍ እግዚአብሔር ይህን በዓል ይባርክልን አዎ ያለ ትህትና አትችሉት ያለ መንፈስ ቅዱስ አትችሉት ወደ እውነተኛው ግን ወደ እኔ በመጣበቅ ነው እንጂ ካልበለዚ አትችሉት አዎ አንችለውም በቃ ዛሬ እኔ ያላንተ አልችልም ብለን እንውጣ አይደል ያላንተ እኔ አልችልም የሆነ ፊት ያለ ነገር አለ የሆነ ኬዝ አለ ኮንፊዝ ሊሆድበት ነገር አለ ያላንተ ግን አልችለውም ስንል ያግዘናል እንጸልኝ ክብር ለእግዚአብሔር ይሁን ስ ጌታን እያመሰገነን እንጸል ጌታ ሆይ ምን አለ ለእኔስ ብታረግልኝ እንዲህ አይነት ኤክስፒሪንስ እንደው ህይወቴ ለምን የሶስት አመት ተኩሉን ብቻ የምሰል ሁልጊዜ እንዲ በህብረት እን ጥሩ ነው በህብረት አሁን ማምለክ በህብረት መገልገል በህብረት መግባት መውጣት መጽሐፍ ቅዱሳዊ ነው ግን እንደዚህ ማድርግ አደለም ወይ መዛሙርት ጋር ደግሞ ጌታ ሆይ እና እንደው አሁን እያረክም እንኳን ከሆነ ይግባኝ እንበለው ስ በእኔ የሚወት እንኳን ኢቨን አሁን እንኳን እንደዚህ እያረክ ከሆነ የዚህ ታይም ከሆነ በእኔ ህይወት እንደ ስ በቃ ይግባኝና እንደ ልረዳ እያልን ሀሌሉያ ረጅም እንድንሄድ ይፈልጋል ጌታ ክብር ለሱ ይሁን ረጅም በእውነት በቃ ዘመናችን በቤቱ ያልቅ የጌታ ፈቃድ ነው እንዳንሰናከል በቃ መንገድ እንዳናቋረጥ እንዳንወጣ የጌታ ፈቃድ ነው ሀሌሉያ እስቲ አስጠጋኝ ጌታ ሆይ በቃ ወደ ደረተ አስጠጋኝ ወደ ቅዱስ ቃለ አስጠጋኝ ወደ መንፈሳህ አስጠጋኝ እና ዘም ብዬ ልስማህ በቃ ሃሌሉያ በጣም ነው ያተረፋቸው ይሄ ሶስት ቀን ተኩል ደቀ መዛሙርት በጣም በቃ ጌታ ይባረክ እግዚአብሔር ዘንበል ሲል ደስ አይልም በቃ ዘንበል ሲል ቀረብ የሚልበት ጊዜ እንዳለ ታቃላችሁ ቀርቦ ሳለ ጥሩት እኮ በጣም እኮ ሁሌ የማይገኝ እድል ነው ሀሌሉያ ሃሌሉያ እስቲ እናስባቸው ደቀ መዛሙርትን እነዚህ ቀናቶች እንደዚህ ነበር ያሳለፉት እንግዲህ ከኢየሱስ ከተደበኩበት ፍቅር ልቤነቀው

hallelujah ከመንደሬ ከተደበኩበትሌሉየመውደድን ትርጉም የፍቅርን ሚስትር ገልጠ አሳየኸኝ

you. Mm -hmm.